The shots pulled. The shots pulled. ብስራት ኤፍኤም 101 ነጥብ 4 ከመንሱር አብዱልቀኒ ጋር በመተባበር Shots pulled. ሰላም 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 ጤና ይስጥልን እንደምን አረፈዳችሁ ክብራትና ክብራን አርማቻችን በተወዳጁ ብስራት ኤፍኤም 101.1 የዕለተ ሰኞ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ ቆይታውን ያደርጋል። በቴክኒኩ አሸናፊ አብራራለ የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ የፕሮግራም መሪ እኔም ዘላለም ሙላቱ። ሰላም ነው መንሱር። እንዴት ነህ? ደህና አረፈድክ? ደህና ነኝ። እንዴት ነህ? ሁሉም መልካም። እንደምን አረፈዳችሁ ውድ አድማጮቻችን። የሳምንቱን መጨረሻ ቀናት አልፈን የሳምንቱን መጀመሪያ ቀን ላይ እንገኛለን። ትላንትና በርከት ያሉ ጨዋታዎች ነበሩ በሀገር ውስጥ እና በውጭ ሀገር። እንዲሁም ዛሬ ምሽት የሚደረግ ጨዋታ አለ፣ ቼልሲ ማንቸስተር ዩናይትድ። እነዚህን ግጥሚያዎች ጠቅለል አድርገን በመሐከል ከጨዋታዎቹ ላይ ርዕሶችን እያወጣን ልንወያይባቸው አስበን እነሆ ስቱዲዮ ተገኝተናል። ትላንትና በኢትዮጵያ ፕሪሚየር ሊግ ሰንጠረዥ አናት ላይ በጎንደር አጼ ፋሲለደስ ስቴዲየም ፋሲል ከነማና ቅዱስ ጊዮርጊስ ተጫውተው ነበር። ባቻው ጥት በተጠናቀቀው በዚህ ጨዋታ ላይ የታዩ አንዳንድ ነገሮችን እንመለከታለን። ወደ ጣሊያን ከሄድንም ኢንተርና ላዚዮ እንዲሁ ተመሳሳይ ሰንጠረዡ አናት ላይ ካሉ ሶስት ቡድኖች አንዱ ሁለቱ አንዱ ብቻ ሲቀር ማለት ነው ሁለቱን ያገናኘ ጨዋታ ነበር። ላዚዮ እንግዲህ ኮስታራ የዋንጫ ተፎካካሪ መሆኑን ያሳየበት ምሽት ነው። ይሄን ጨዋታ አሸንፎ መውጣቱ በሰንጠረዡ ላይ በሁለተኛነት ተደላድሎ እንዲቀመጥ አድርጎታል። በኢንተር ሚላን ከኢንተር ሚላን በላይ እንዲቀመጥም ሆኗል። የዘንድሮ ላዚዮ የሁለት የሶስት ጨዋታ ውጤት ቡድን እንዳልሆነ ይልቅስ ቀጣይ የሆነ ውጤታማነት እንዳለው በደንብ እየታየ ነው የሚገኘው። በቼልሲና ማንቸስተር ዩናይትድ ጨዋታ ግን ከጨዋታው ይልቅ በቼልሲ ቤት ውስጥ ሰሞኑን ርዕሰ ዜና ሆኖ የቆየውን የሃኪም ዚየሽን ዝውውር አስመልክተን በሰማያዊዎቹ ለምን ተፈለገ፣ ምን አይነት ተጫዋች ነው በሚሉት ላይ በርከት ያለ መረጃ ልንሰጣችሁ ተዘጋጅተናል። እንግዲህ ሃኪም ዚየሽ አሁን የቼልሲ ተጫዋች አይደለም። ከሚቀጥለው ውድድር ዘመን ጀምሮ ከጁላይ 1 ጀምሮ ግን ወደ ስታንፎርድ ብሪጅ ይመጣና ሰማያዊውን ማሊያ ይለብሳል ማለት ነው። ቼልሲ እንግዲህ በጃንዋሪ ራሱን ላስቸኳይ ጥገና ከመዘጋጀት ይልቅ በረጅም እቅድ ላይ ያተኮረ ዝውውር መፈጸምን ነው ያሰበው። እንግዲህ ይሄን ተጫዋች ካሁኑ ማዘዋወር ማለት ለሚቀጥለው የውድድር ዘመን ወይ ከዛ በኋላ ላሉት አመታት የሚሆን ነው እንጂ ለዘንድሮ አይሆንም። ግን በጃንዋሪ የፍራንክ ላምፓርድ ቡድን የበለጠ መጠናከር አልነበረበት ነበረበት የደጋፊው ሐሳብ ይሄ ነበር። ግን ቼልሲዎች ብዙም አልተንቀሳቀሱም። በዚህ አጭር የዝውውር መስኮት ላይ ሃኪም ዚየሽ ማን ነው? በአያክስ አምስተርዳም እናውቀዋለን በቻምፒየንስ ሊግ። ግን ደግሞ የበለጠ አሁን እንግዲህ እድሜውም 27 ሆኖ ነው የሚመጣው። አሁን 26 ነው አመቱ። 27 ከሞላ በኋላ ነው ወደ ቼልሲ የሚዘዋወረው። ቼልሲም የተለመደ አይደለም እንዲህ አይነት ዝውውር ሲፈጽም። እድሜው 27 ብዙ ጊዜ ሪሴል ቫልዩ ላይ ይመለከታሉ ከቅርብ ጊዜ ወዲህ ቼልሲዎች። በተጨማሪ ደግሞ አያክስን የሚለቁ ተጫዋቾችም ብዙዎቹ በሃያዎቹ መጀመሪያ ላይ ያሉ ናቸው። በሃያዎቹ መጀመሪያ ላይ ሳይለቅ ነው እንግዲህ አሁን በስተመጨረሻ ከአያክስ ጋር ሊለያይ የተስማማው ማለት ነው። ትላንት ሌሎች ጨዋታዎችም ነበሩ። እንዲሁ አርሰናል ትላንት ሲወቀስ የነበረው ሜሱት ኦዚልም ጎል አግብቷል። ትላንት ራሳችን ነበር ትላንትና አስተነው ነበር ኦዚል ብቻ ሳይሆን ግን ላካዜትም አግብቷል። ራሱ አርሰናል አግብቷል እንበል አራት ጎል አስቆጥሯል። እስቲ ስለዚህ ጨዋታም ትንሽ እንላለን። ትንሽ ይያልን ግን ሰፋ ያለውን ሰዓት የምንሰጠው ለሃኪም ዚየሽ ነው። ምክንያቱም የአንድ ተጫዋች ታሪክ እና ዝውውር ለዝውውር ለምን ተፈለገ የሚለው ላይ ስለምናተኩር ሰፋ ያለውን እጅ የሚይዘው ይሄው ራስ ይሆናል ማለት ነው። በእሁዱ የሀገር ውስጥ እና የውጭ ሀገር ጨዋታዎች እንዲሁም በዛሬ ምሽቱ የቼልሲ እና የማንቸስተር ዩናይትድ ግጥሚያ ላይ ያላችሁን ትዝብቶችና አስተያየቶችን አካፍሉን ብለን አድማጮቻችን በመቶዎች አስተያየቶች ሰጥተውናል። እንግዲህ
በጎንደሩ ጨዋታ ላይ የቅዱስ ጊዮርጊስና የፋሲል ደጋፊዎች የተሟገቱ ነው የሚገኙት። በአንዳንድ አድማጮች ሐሳብ ስማማለው ጥፋቶች ቢኖሩም ግን ለእርምት መሄድ ያለብን ምክንያቱም ተመልካችን ስቴዲየሙን በተመለከተ ብዙ መሻሻሎች ያሳየን ያለ ነውና ከዛኛው ከነበረው በጣም በጣም አስከፊ ጊዜ አሁን ይወጣን ስለሆነ ሁሉ ነገር በአንድ ጊዜ ስድት ይላል ብሎ መጠበቅ አይቻልም። በየትኞቹም ስቴዲየሞች ላይ ስድቦች ሊሰሙ ይችላል ምናልባት በቴሌቪዥን ካሜራው ስለገባ ሊሆን ይችላል ይሄ እንጂ በዚህ በኩል ይሄንን ለማሻሻል መሰራት ነው ያለበት እንጂ እሱ ላይ እንደዚህ አይነት ክፉ ነገሮች ላይ በዚህ ሰዓት ልዩ ትኩረት ሰጥተን ባናገኘው ጥሩ ነው የሚል እምነት አለኝ ዘላለም። ምክንያቱም በቋፍ ያለ ስለሆነ ስቴዲየሞቻችን ሰላም ጥሩ ጥሩ ጎኑን ይዘን ደካማ ጎኖችን ይያረምን ብንሄድ ነው የሚሻለው አይደለ? ብዙ አድማጮች አው በዚህ ላይ ሐሳብ ሰጣችሁናል እና መሰግናለን። አላጠፋ ነው በፌስቡክ ገጽ ላይ እንደተጻፈው እንዳለ እንደወረደ ነው ሁሉም የተቀመጠው። ለምሳሌ ኤርሚያስ አለማየው ኤርሚ ሳንጆ ከቫቲካን እንዲያለን ትላንት ክለቤ ቅዱስ ጊዮርጊስ ምንም አቻ ቢወጣ የእውነት ያለ ሐሰት የዋንጫ ተፎካካሪ ቡድን መሆኑን አይቻለሁ። ከሰሞኑ ያየሁትን አንዳንድ ነጥቦች ልጠቁም። በመጀመሪያ ከሲዳማ ቡና ጋር ከወልዋሎ ጋር እና ትናንት ከፋሲል ጋር ስንጫወት የተሰጡብን ቅጣት ምቶች ምክንያት አልባ ደጋፊውን ስሜት ውስጥ የሚከት ነው። ይህ አይነቱ ክስተት ወደ ጤንነት የተመለሰውን ሊግ የሚበጠብጥ ነው እንዲስለ የሶስቱንም ምስሎች ደጋግሜ ስላየሁት ነው ይላል። ሲቀጥል ትናንት በአማራ ቴሌቪዥን ጨዋታ የተላለፈ ስለነበረ እንደ ማጀቢያ ሙዚቃ በጣም የስድብ ይስማ ነበር። ይሄም ለሊጉ ሰላም አይጠቅምም ይላል። በመጨረሻ የኔ የቅድቅድስ ጊዮርጊስ ያሸናፊ ቱ ግርማ ተመልሶለት በተለይ ያጥቂው ክፍል የጎደለው ሞልቶ እለት እለት ማየቴ ነገን በዋንጫ የተስፋ በር ላይ ያቆመኛል። ድል ትግል ድል ድል ያለ ድል ማለት ነው ለታላቁ ክለብ ለአራዳው ጊዮርጊስ ብሏል። አሱ ክርስቲያኖ ደግሞ ሰላም ብስራት ስፖርቶች ትላንት ለኦዚል ስታወሩ አይነ ጥላው ተገልጦለት አመሸ። ዛሬስቲ ስለ ጄሲ ሊንጋርድ እና አንድሪያስ ፔሬራውና ውለታውልን ተሰቃየንኩ ወይ ወይ ገራ ገሩ ደግሞ ሰላም መንሱርና ዘላለም አውቃለሁ መቼም እንደማታነቡት ይላል። ይሄ የተነበበ ታየኝ ያለው አርቴታ መልበሻ ቤት ውስጥ በ የፔፕ ጋርዲዮላን ቲኪታካን በሚገባ ለመድፈኞቹ እንዲተገብሩ ማስገንዘባቸውን በሜዳ ላይ ያሳዩን በጣም ይገርመው የቡካዮ ሳካ ብቃት መጨመር ነው። ዛሬ ያው ፍራንክ ላምፓርድ የመጀመሪያው ዙር በዩናይትድ የደረሰበትን 4-0 ውጤትን ለመቀልበስ ይተጋል ብሎናል። አቲሉ ሻምበል ደግሞ እንደምን አደራችሁ ስለእውነቱ የትናንቱ የፋሲል ጨዋታና የቅዱስ ጊዮርጊስ ግጥሚያ ለቅዱስ ጊዮርጊስና የፋሲል ግጥሚያ ለተመልካች አዝናኝ ነበር ለኔ ለተመልካች አዝናኝ ነበር ብሎ ነው የሚጠይቀው። ለኔ አሰልቺ እንጂ አዝናኝ አልነበረም። በተለይ ቅዱስ ጊዮርጊሶች በ ጥፋት ላይ ተጠምደው በተደጋጋሚ ፋውል ሲሰሩና ፋሲሎች ኳሱን በመሬት እንዳይዙት በረጃጅም ኳስ ማቀበል ላይ ተጠምደው ነበር። ግን ከነሱ ሄኖክ አዱኛና ጋዲስ አመብራቴ በራስ አገባብም ቢሆን ተጎርቶ እስከወጣበት ሰዓት ድረስ ልዩ ነበሩ። ግን አንዳንድ ተጫዋቾች በጣም የሚያስጠላና ለደጋፊ ክብር የሌላቸው ተጫዋቾችን ተመልክተናል። ተግባራቸው በጣም የሚያስጠላ ሆኖ አይተናል። ራሳቸው አጥፍተው ራሳቸው ጥፋት ተሰራብን ሲሉ ነበር። በዚህ ጨዋታ ግን የቅዱስ ጊዮርጊስ አሰልጣኝ ለተመልካች አዝናኝ ጨዋታ ነበር በማለቱ በጣም ተናድጃለሁ። የትኛውን ኳስ አንሸራሽሮ ተጫውተው ነው ቡድ ተመልካቹ የተዝናናው? ይገርማል ብሎናል። መንሱር ሰላም እኔ ከጨዋታው በላይ የገረመኝ የኦሌ አስተያየት ነው ይላል። ስለዛሬ ምሽቱ ጨዋታ ደሞ ሲናገር አድማጫችን ቸሩ ከሳር ቤት ቻምፒየንስ ሊግ ላይ መሳተፍ ብቻ ተጫዋቾችን ወደ ክለብ አይስብም ባለው ሐሳብ አልስማማም። በጣም ይፈልጉታል እንጂ ቻምፒየንስ ሊግን እስከ 6 ውስጥ ማጠናቀቅ ከቻሉ ክለቦች ውስጥ ተጫዋች ማስፈረም ከባድ ነው። ዩሮፓ ሊግ እንኳን መሳተፍ ይፈልጋሉ። በእኔ አስተያየት ዘንድሮ ከሁለቱም ውድድሮች እንዳንወጣ ፈርቻለሁ ማንቸስተር ዩናይትድ ማለት ነው። በተረፈ ስለዛሬው ጨዋታ ማንቼ የኔ ምርጥ ክለብ 2-0 ያሸንፋል ለብሏል ቸሩ ከሳር ቤት። እሺ ምሽት ላይ ከምልህ በላይ ተደስቻለሁ ይላል። የፌስቡክ ስሙ መሐመድ መሐመድ ግን ደግሞ ገልብጣቸው ነኝ ከካሽዋ ሜዳ ብሎ ይጻፈልን አድማጫችን። ምሽት ላይ ከምልህ በላይ ተደስቻለሁ በጣም ሊያስደስተኝ የቻለው አርሰናል በማሸነፉ ሳይሆን ኦዛ እና ላካ ግብ በማግባታቸው ነው። እነሱ ወደ አቋማቸው የሚመለሱ ከሆነ ማንንም አንፈራም። ዛሬስ
ስለ ኦዚል ምን ትሊሆን ትንሽ በለን እንዴ? ትላንትና ስለ ኦዚል ብለን ዛሬ እንደገና ደግመን እንበል እንዴ? ውድ አድማጫችን ይሄ ማተገቢ አይደለም። ለሌሎችን ቦታ መጋፋት ነው የሚሆነው። ግን የኦዚል ችግር ቡድኑ ጥሩ ሲሆን አይደለም፣ ብዙ ፈተና ውስጥ ሲገባ ነው ስንል ነበር ትላንት። ቡድኑ ፈተና ውስጥ ሲገባ ራሱን ማሳየት ይከብደዋል። ቢሆንም ትላንትና ደግሞ በትላንቱ ጨዋታ ላይ አርሰናል እንደ ቡድን በተለይ ከረፍት በኋላ በፊትማኮ የኒውካስል ትራንዚሽን በጣም ሲያስቸግራቸው ነበር። እነ ሳም ማክሲም በጣም ተከላካይ ክፍሉን ሲፈትኑ ነበር። ከረፍት በኋላ ግን ኒውካስል አንዳንድ አጋጣሚዎች ላይማ በቃ የአፍሪካ ቡድኖች ነው ይመስልኝ። አምቡካዮ ሳካ በናይለን ያለፈበትን ሞመንት አይታል። አራት ተከላካዮች ቆመው ጨዋታው ኦፍሳይድ ይሁን ምን ይሁን የሆነ ነገር ብቻ በፊሽካ የተነፋ ይመስል ቀጥሏል። ጎሉ ሲቆጠር ጎሉን ያስቆጠረው ተጫዋች ሁሉ ሲጨፍር ምንድነው ትላለህ? ምን በቃ የእውነት ጎል አይመስልም ነበር። እንደዚህ አይነት መፋዘዝ በፕሪሚየር ሊግ ላይ ተከላካዮችን አይቻላቅም። ግን የቡካዮ ሳካን ብቃት ታደንቃለህ። አስደንግጧቸው አራት ተከታታይ ያለፈበት መንገድ ከፍጹም ቅጣት ምሳጥን ውጪ ሁለት በጎን በኩል ሁለት ደግሞ ፍጹም ቅጣት ምሳጥን ውስጥ እንዴ! እነዚህ ተከላካዮችና አማካዮች አራቱ በመከላከል ስራ ላይ ያሉት እንዴት ነው አንድን ተጫዋች በዚህ መልኩ የሚሸኙት? በእይታ ሸኙት እኮ እና አሲስት አረገ። በነገራችን ላይ ስምንተኛ አሲስቱ ነው በሁሉም ውድድሮች ላይ ዘንድሮ ቡካዮ ሳካ። እና ኒውካስል በሁለተኛው ግማሽ ጅው ብሎ ነው የወረደው የነበረው። ቢሆንም ቢያንን መጠቀም ደግሞ ትልቅ ነገር ነው። እሺ DJJAB ይላል ከቡልቡላ በእውነት በስለእውነት ፔናልቲው አፍጹም ቅጣት ምቶ አሳማኝ ነው። ሌላው ልነግርህ የማላልፈው የተጫዋቾች ያዙ ይልቀቁኝ ማለት ምንድነው? ከተወሰነ በቃ የነሱ ችግር ወደ ደጋፊ እንደሄድ እሰጋለሁ ይለናል አድማጫችን DJAB ከቡልቡላ ትላንት የፋሲልና የቅዱስ ጊዮርጊስን ጨዋታ በተመለከተ በሰጠው አስተያየት። እዚህ ላይም አድማጮች ሁሉ አብዛኛዎቹ ፍጹም ቅጣት ምቱና አሁን ቀደም ሲል የተጠቀስኩት የስቴዲየሙ ጉዳይ ላይ ነው የሚጨቃጨቁት ያሉት። ፍጹም ቅጣት ምት እናንተ ተጨቃጨቃችሁ አልተጨቃጨቃችሁ ያሰጣል አላችሁ አያሰጥም አላችሁ አትመልሱት። ጊዜ አትፍጁ በከንቱ ጊዜ አትፍጁ። ይልቅስ ይውላችሁ ሁለቱም ቡድኖች ያሉባቸው ታክቲካልና የቡድን ስራ የግል ስህተት ችግሮች በጣም በጣም ብዙ ናቸው ከዳኝነትም በላይ። ለምንድን ነው ፍጹም ቅጣት ምት ላይ ብቻ ትኩረት የምናደርገው? እኔ አሁን ልክ ነው ልክ አይደለም የሚለው ሰጣ ገባ አልገባም። ምክንያቱም በአራት በአምስት አንግል እንኳን የተቀረጹ ካሜራዎች ላይ ያጨቃጭቃል ፍጹም ቅጣት ነው። ስለዚህ FIFA ለአርቢትሩ ሰጥቷል ስልጣን ሰጥቷል። በቃ መቀበል ነው ምንም ማድረግ አይቻልም። አሁን መሆን የለበትም መሆን አለበት ይያልን ብንጨቃጨቅ ጊዜ ነው ምንፈጀው እና ደግሞ መራር ነገር ነው ምንፈጠው በማህበራዊ ሚዲያው ላይ። ስለዚህ ይሄንን እለፉት በቃ ስለማትመልሱት ምንም አይፈይድም። በኢትዮጵያ ፉትቦል ላይ የዳኝነት ጉዳይ ሲያጨቃጭቅ ኖሯል። ጥሩ ዳኞች እንኳን ጥሩ የዳኙ እንኳን ሲያጨቃጭቅ ኖሯል። የትኛውም ተጋጣሚ በራሱ ላይ ፍጹም ቅጣት ምት ሲሰጥበት በጸጋ አይቀበልም ቢሆንም አይቀበልም። አለበለዚያ እንድትቀበል ምን ሆነ አለበት 3-0 እየመራህ ከሆነ 4-0 ችግር የለውም አንድ ፍጹም ቅጣት ምት ቢሰጥ እና እኔ ይሄ ነገር ያሳስበኛል። ዘላለም ሁሌ የስፖርት ቤተሰቡን እይታ በጣም በጣም ይሸውደዋል። እግር ኳሳችን ሜዳ ላይ ብዙ ነው ችግሩ በጣም ብዙ። እግር ኳሳ የሆኑ ችግሮች በቡድኖቻችን ውስጥ አሉ። እሱ ላይ አይደለም እናተኩር ዳኝነት ላይ ሌሎች ነገሮች ላይ እና የዳኝነታችን ደረጃ በጣም ከፍ ያለ ነው ማለት አልችልም። ስህተቶች አይኖርም ማለት አልችልም። ነገር ግን ለሁሉም ተቀብሎ መቀጠል ይሻላል። ወይ ደግሞ አይ እኔ አይመስለኝም ብለ እለፈው አትጨቃጨቅበት። ስትጨቃጨቅበት ክፉ ነገር ትሏወጣል። ልክ ነው ልክ አይደለም ልክ ነው በቃ ከፍጹም ቅጣት ምት ውጪ ማየት እየተሳነን ያለ እሱ ደግሞ አይደለም። በኢትዮጵያ በአለም በአውሮፓ ሃይ ስታንዳርድ እግር ኳስ ላይ እንኳን ሲያጨቃጭቅ የኖረ ጉዳይ ነው። ስለዚህ ውድ አድማጮቻችን ልካችሁልናል ብዙዎቻችሁ ሐሳባችሁን እዩ እዚህ ባናነበውም ትተናል ወሉ ላይ እዛው ፌስቡክ ወሉ ላይ ተተናል። በጣም መስመር ምንድነው መስመር የለከከ ጸያፍ ነገር ካለ ካየን እናጠፋለን። ግን እስከ ገባ ድረስ ያላየሁት ከሌለ በስተቀር ያየሁት በጣም ጸያፍ ነገር የለም
አላጠፋውትም አላጠፋነውም ግን ቢሆንም እዚህ ላይ ጊዜ ባንፈጅ ጥሩ ነው። አዎ አውቃለሁ እንደ ደጋፊ ፍጹም ቅጣት ምት የተሰጠበት ቡድን ደጋፊ ርር ሊል ይችላል። ፍጹም ቅጣት ምት የሰጠው ደጋፊ ማን ያገኘ ደጋፊ ያገኘው ቡድን ደጋፊ ደግሞ ሊደሰት ይችላል። ይሄ እግር ኳስ ባህሪ ነው። ይሄ ልክ ነው ይላል፣ ይሄ ልክ አይደለም ይላል። የውጪ ትልልቆቹ አሰልጣኞች እንኳን የሚያከራክር ፍጹም ቅጣት ምት ሲሰጥ ለራሳቸው የሚጠቅም ከሆነ አይ አላየውትም እስቲ ቆይቼ መልሳለሁ ይላል ከጨዋታ በኋላ ሲጠየቁ ማለት እና እንደዚህ አይነት ውሳኔዎች የማያወዛግቡበት ቦታ የት ነው? ዘላለም የት ነው? እግር ኳስ በጣም እጅግ በጣም ተስፈንጥሮ ባደገበት ዓለም ያጨቃጭቃል። እኛ ደግሞ እዛው ላይ ነን ያለነው፣ ብዙ ችግሮች ይያሉብን ነው። ስለዚህ ማጨቃጨቁ ወደ ሌላ ነገር እንዳይመራን መጠንቀቅ ይኖርብናል ነው የምለው። እና ብዙዎቹ አርቢትር ሊዲያ ላይ ነው አስተያየቶቻቸውን ቅዱስ ጊዮርጊሶች የሰጡት። እስቲ ይሄ ነገር እንግዲህ እኔ ልፈርድ አልችልም፣ ምክንያቱም በከፍተኛ ጥራት ባለው ካሜራ የተቀረጸ ፊልም አላየሁ። እንዲህ ነው ብዬ መፍረድ አልችልም። በዚህ ላይ ብስራት ስፖርት ሁሉ ይላል አይደል? በዳኝነት ጉዳይ ላይ እኛ አንጨቃጨቅም፣ ጭቅጭቅ ውስጥ አንገባም። የተሰጠውን ከመቀበል ውጭ እናንተም ተቀበሉ የምንለው ይሄ እንግዲህ ዲሳይሲቭ ፍጹም ቅጣት ምት ስለሆነም ይመስለኛል የመጨረሻ የቅዱስ ጊዮርጊስ እየመራ ሳለ ለአቻነት ጎል የተቆጠረበት ፍጹም ቅጣት ምት ስለሆነም ይመስለኛል የበለጠ ያከራከረው ዘላለም። ስለዚህ በዚሁ እንለፈው አይመስልም? ጥሩ አርማቻችን ብስራት ስፖርት በብስራት ኤፍኤም 101.1 ሜጋሄርዝ በቀጥታ እየተላለፈ ይገኛል። እስከ 5 ድረስ አብረናችሁ ቆይታ እናደርጋለን። 14ኛው ኢትዮጵያ ፕሪሚየር ሊግ ትላንት 5 ጨዋታዎችን አከናውኗል። ጅማ አባጅፋር ድሬዳዋ ከተማን 2-1 አሸንፏል። አዳማ ከተማ ወልዋሎ አዲግራት ዩኒቨርሲቲን 2-0 ሲረታ ፋሲል ከነማ ከቅዱስ ጊዮርጊስ 2-0 ተጠናቀቀ ጨዋታ ነው። ትላንትና ያለምንም ግብ የተጠናቀቀው ጨዋታ ስዑል ሽረ ከሃዲያ ሆሳዕና ነው 0-0 ተጠናቀቀ ጨዋታ ነው። ላይታ ዲቻ አዲያ ሆሳዕና ደብል ዲጂት ገባ ነጥቡ ማለት ነው። 10 ገባ ቀስ ያለ ወደ የተጠጋ ነው። እንግዲህ ወላይታ ዲቻ ከባህር ዳር ከተማ ወላይታ ዲቻ 1-0 ባህር ዳር ከተማን አሸንፏል በባየ ገዛኝ ጎል ማለት ነው። ዛሬ ጨዋታዎች ይቀጥላሉ። የ14ኛ ሳምንት በ9 ሰዓት ወልቂጤ ከተማ ከሲዳማ ቡና በወልቂጤ ስታዲየም ሲደረግ፣ ሰበታ ከተማ ከኢትዮጵያ ቡና በ10 ሰዓት በአዲስ አበባ ስታዲየም ይጫወታሉ። የደረጃ ሰንጠረዡን ቅዱስ ጊዮርጊስ በ11 ጎል 27 ነጥብ አንደኛ ላይ ሲቀመጥ፣ ፋሲል ከነማ በ13 ንጹህ ጎል በ26 ነጥብ ሁለተኛ ደረጃ ላይ ነው። መቀሌ 70 አንደርታ በ6 ጎል በ25 ነጥብ ሶስተኛ ደረጃ ላይ ሲቀመጥ፣ ተከታታይ በማሸነፉ ወላይታ ዲቻ በ3 ጎል በ21 ነጥብ አራተኛ ደረጃ ላይ መጥቷልና ወላይታ ዲቻ እንግዲህ 15 እና 14ኛ ላይ የነበረ ቡድን ነው አሁን ወደ አራተኛ ደረጃ መጥቷልና የኢትዮጵያ ፕሪሚየር ሊግ አንድ ሁለት ጨዋታዎች ካሸነፍክ እንደዚህ ወደ ደረጃ ሰንጠረዡ የምትጠጋበት አለ። 26ኛው እንግሊዝ ፕሪሚየር ሊግ በቪላ ፓርክ በአስቶን ቪላና በቶተናም ጨዋታ የተደረገው ቀላ 11 ሰዓት ላይ ቶተናም 2-2 አለቀ ጨዋታው ሲባል ባለቀ ሰዓት በሰን ሆንግሚን ጎል 3-2 ማሸነፍ ይችላል። አርሰናል በኤምሬትስ ኒውካስልን 4-0 አሸንፏል። ዛሬ ደግሞ ተጠባቂው በስታንፎርድ ብሪጅ ቼልሲ ከማን ዩናይትድ ምሽት 5 ላይ ይደረጋል። በጣሊያን ሴሪያ ዩዲኒዜ ከቬሮና 0-0 ሲለያዩ፣ ዩቬ እረፍት የተሰጠውን ሮናልዶን ሳያሰልፍ ብሬሽያን 2-0 አሸንፏል በዲባላና ኳድራዶ ጎሎች ማለት ነው። ሳፕዶሪያ ደግሞ በሜዳው በፊዮሬንቲና 5-1 ተሸንፏል። ሳሱሎ በፓርማ 1-0 ሲረታ፣ ካግሊያሪ በናፖሊ 1-0 ተሸንፏል። የምሽቱ ምርጡ ተጫዋታ አንደኛና ሶስተኛ ደረጃ ላይ የሚገኙት ላዚዮና ኢንተር ሚላን ባደረጉት ፍልሚያ ላዚዮ በሜዳው ኢንተርን 2-1 አሸንፏል። የደረጃ ሰንጠረዙን ዩቬ በ57 ነጥብ አንደኛ ደረጃ ላይ ሲቀመጥ፣ ላዚዮ በ56 ነጥብ ሁለተኛ ደረጃን ይዟል። ኢንተር በመሸነፉ ከአንደኝነት ወደ ሶስተኛ ደረጃ ዝቅ ብሏል በ54 ነጥብ ማለት ነው። የስፔን ላሊጋ የምሽት ውጤቶች ደግሞ ሲቪያ ከስፓኞል 2-2 ሲለያዩ፣ ሌጋኔስና ሪያል ቤቲስ 0-0 አጠናቋል። የኤባርና የሪያል ሶሲዳድ ጨዋታ በሌላ ጊዜ ተሸጋግሯል። አትሌቲክ ቢልባኦ በሜዳው በኦሳሱና 1-0 ሲረታ፣ መሪው ሪያል ማድሪድ በሳንቲያጎ በርናቢዮ ከሴልታ ጋር 2-2 ተለያይቷል። ይሄም እንግዲህ 2-1 ጨዋታው ተጠናቀቀ ሲባል ነው
ሪያል ማድሪድን ጨዋታ አሸነፈ ሲባል ባለቀ ሰዓት አስቆጥሮ 2-2 ተጠናቀቀው። የደረጃ ሰንጠረዡን ሪያል ማድሪድ በ53 ነጥብ አንደኛ ደረጃ ላይ ሲቀመጥ ባርሴሎና በአንድ ነጥብ ዝቅ ብሎ በ52 ነጥብ ሁለተኛ ደረጃን ይዟል። ሄታፌ በ42 ነጥብ ሶስተኛ ደረጃ ላይ ይገኛል። የ22ኛው ሳምንት የጀርመን ቡንደስሊጋ ደግሞ ትላንት ሁለት ቀሪ ጨዋታዎችን አድርጓል። በዚህም ኮለን በደጋፊ ፊት በመሪው ባየር ሙኒክ 4-1 ሲሸነፍ ማይንስ ከሸልከ 0-0 ተለያይቷል። የደረጃ ሰንጠረዡን አንደኛ ባየር ሙኒክ በ46 ሁለተኛ አርቢ ላይፕዚግ በ45 እንዲሁም ሶስተኛ ቦርሺያ ዶርትሙንድ በ42 ነጥብ ሲገኙ አራተኛ ቦርሺያ ሙንቼ ግላድባ በ42 አንድ ተስተካካይ ጨዋታ ይቀርዋል። እሱን ካሸነፈ ወደ ሶስተኛ የሚጠጋበት ነው። የትላንትናው የፋሲል ከነማና የቅዱስ ጊዮርጊስን ጨዋታ ምንመልከት። ትላንትና ጨዋታው በአማራ ክልል ቴሌቪዥን የተላለፈ ነውና ይሄን ጨዋታ እንደው በትክክል ሙሉ በሙሉ ለማየት አስቸጋሪ ቢሆንም በካሜራ አንዳን አስቸጋሪ ነው። ሙሉ በሙሉ ለተማቀራረጹ አቀራረጹ አስፈላጊ የሆኑ ሞመንቶች ላይ ካሜራው ሙሉ ለሙሉ ያሳየም ማለት ካሜራው አይርቅም። አንድ ቦታ ላይ ቆይና ኳሱ ይቀድመዋል። ያለ ኳስ የሚደረጉ እንቅስቃሴዎችን ማየት በጣም አስቸጋሪ ነው። በጣም ፓኖራሚካል በጣም እንዴት ነው ለእይታ በሚያመች አንግል አይደለም በአጠቃላይ የተቀረጸው። ስለዚህ ማጣጣሪ አይደለም፣ ያቅም ጉዳይ ነው። ይሄን መደረጉ ትልቅ ነገር ነው። ምልህ ሊጉ ኮሜርሻላይዝ እስኪያደርገው ድረስ ይሄንን የስርጭት መፍትን የክልል ቴሌቪዥኖች ማስተላለፋቸው ክፋት የለውም። ከሊጉ አብይ ኮሚቴ ጋር ስምምነት ካደረጉ ከፈቀደላቸው ማለት ነው። ይልቅስ በሌሎች ክልሎች በሌሎች ከተሞች የሚገኙ ደጋፊዎች ጨዋታውን እንዲያዩ አስችሏቸዋልና ይሄ የሚያስመሰግን ነው። የጥራት ጉዳይ ከሆነ ነው እዚህ ላይ እንግዲህ መነጋገር የሚኖርብን ማለት ነው። ግን የእውነት አድማጮች እኔ ለጨዋታ ለታክቲካል ትንተና ለመሳሰሉት በሚመች መልኩ ፊልሙን ስላላገኘሁኝ ጨዋታውን አይቻለሁ። ግን በጣም ከባድ ነው። ብዙ ዝርዝር ጉዳዮች መግባት አልችልም፣ ይከብደኛል በጣም። ባይሆን ከቡድን ስራ ይልቅ የተጫዋቾች ኢንዲቪዲዩዋል አስተዋጽኦ የጎላበት ጨዋታ ሆኖ ነው ማለት የቡድን ስራ ኖሮ ፉክክሩ የጦዘበት አዝናኝ ነገሮች የታዩበት ነው ብዬ መናገር አልችልም። አራት ጎሎች ቢታዩ ቢቆጠሩም በጨዋታው ላይ ግን ደግሞ ጨዋታው ብዙ ማዝናኝ አልነበረም። ይልቅስ በሁለት ነጥቦች ላይ ግን አስተያየት መስጠት ፈልጋለሁ። በሁለት ነጥብ አንደኛው የተመልካች ስድብ ጉዳይ በማህበራዊ ሚዲያው ላይ በእኛም የፌስቡክ ገጽ መወያያ ሰሌዳ ላይ ብዙ ተብሎበታል። የደጋፊ ስድብ በጣም በስቷል፣ መሆን የለበትም የሚሉ አድማጮች አሉ። እኛም ሰምተናል ስድቦች እንደነበሩ። ግን ስድብ የሌለበትን እስቲ ስቴዲየም ንገረኝ። አዲስ አበባ ስቴዲየም ስድብ የለም? በጣም ለአመታት የተሰላቸነበት አይደለም? ጆሮአችን ጥጥ ደፍነን ጨዋታውን መመልከት ክንመኝ ድረስ አይደለ ብዙ ጸያፍ ስድቦች የምንሰማው? እና እኔ አጼ ፋሲለደስ ስቴዲየም ደጋፊ ልከላከል አይደለም፣ ጥፋት ነው ያ ነገር። ግን የኢትዮጵያ ፕሪሚየር ሊግ ስቴዲየሞች ሁሉ በተገኘው አጋጣሚ ካየህ እንዲህ አይነት ነገር አያጣቸው። አዲስ አበባ ብዙ ስለምናየው አዲስ አበባ ስቴዲየም ላይም አለ ይሄ ነገር። ይሄ ነገር እንደዚህ ነው ተብሎ ግን መታለፍ የለበትም። ይኸውልህ ለመጪው ጊዜ ይሄ ማስተዋሻ ያዝልኝ። ለመጪው ጊዜ ክለቦችን ዋጋ ሊያስከፍል ይችላል ይሄ ነገር። ለምን በለኝ። ትላንትና ጨዋታው ሲተላለፍ የቴሌቪዥን ካሜራዎች አቀማመጥ ምናልባት ከስቴዲየሙ ግንባታ ሁኔታ ከስቴዲየሙ አወቃቀር አንጻር ለህዝብ ቅርብ በሆነ ቦታ ነው ካሜራዎች የነበሩት እና ማይክሮፎኖች እና በደንብ የነበሩ ስድቦች ሁሉ እንዲገቡ ምክንያት ሆኗል። አዲስ አበባ ስቴዲየም ግን የራሱ የካሜራ ክፍሎች አሉት። አብዛኛዎቹ ካሜራዎች እዛ ውስጥ ሆኖ ነው የሚቀርጹት። በተጨማሪ ራቅ ይላል ትሪቡና አካባቢ እንዲህ አይነት ነገር ብዙም አትሰማም። እና በቀጥታ ሲተላለፍ ካሜራው የሚደቀነው የት ነው? የፕሬስ ክፍል ውስጥ ነው እና ሜዳ ላይ ህዝብ መካከል ካሜራ አይቆምም።
እና የአዲስ አበባ ስቴዲየምን ገመና ይሄ ነገር ሸፍኖለታል። ይሄኛው ግን ትላንት ነው እንደዛ አይደለም። በቀጥታ የሚሳደብ ሰው ካለ ድምጹ በቀጥታ ካሜራ ውስጥ ይገባ ነበር። ይሄ ደግሞ በመላ ኢትዮጵያ ወይም ደግሞ በአማራ ቴሌቪዥን በሚሰራጭባቸው የሳተላይት የሚደርስባቸው አካባቢዎች ሁሉ ደርሷል። ይሄ ምን መሰላችሁ? በህግ የሚያስጠይቅ ነው። በኢትዮጵያ የብሮድካስቲንግ ህግ ካየ ጸያፍ ነገሮችን ማስተላለፍ ይላል። ጸያፍ ነገሮችን ማስተላለፍ ያስጠይቃል። ላይቭ ስለሆነ ግን ምን ልትቆጣጠሩ አትችልም። ቀጥታ ነው። እና አሁን በመጪዎቹ አመታት ተወደደም ተጠላም የኢትዮጵያ ፕሪሚየር ሊግ በባለመብት ይያዛል። የቴሌቪዥን ስርጭት ባለመብት ይዟል። ራይቱን የሚገዛ ከሊጉ ጋር ተስማምቶ ስርጭቱን እንዳሁኑ እንደፈለክ ተነስተ መታሰራጨው አይሆንም። ምክንያቱም ጨረታ ሊወጣ እየተጠበቅን እንገኛለን። አሁን በዚህ ሰዓት አሉ ዲኤስቲቪም ሐሳብ አሉ ይሄን ለማሰራጨትና ካናል ፕላስ ሁሉ ይላሉ። እና እነዚህ ቴሌቪዥን ጣቢያ ታዲያ እንዲህ አይነት ተጠያቂነትን ይፈራሉ። ብዙ ስድብ የሚሰማባቸው ከሆነ ስቴዲየሞቻችን ጨዋታዎች አይተላለፉ። የተሻለ ስድብ ማይሰማባቸው ጨዋታዎች ማለት ስቴዲየሞች ብቻ ሊመረጡ ይችላሉ ለዚህ ስርጭት። ይሄ ደግሞ ምን ያሳጣል? አሁን ገና ራይቱ ባይሸጥም ራይቱ ለወደፊቱ መብቱ ሲሸጥ ኮሌክቲቭሊ የሚሸጥ ከሆነ በጋራ ክለቦች የሚሸጡት ከሆነ እኩል ይካፈሉ። ግን ደግሞ ይሄ ነገር በጋራ ከተሸጠ በኋላ የጥቂት ክለቦች ጨዋታ ብቻ የሚተላለፍ ከሆነ የነዛ ክለቦች ጨዋታ የሚተላለፍላቸው ክለቦች የበለጠ ማግኘት አለብን የሚል ጥያቄ ሊያነሱ ይችላሉ። ስለዚህ እንደ እንግሊዝ ፕሪሚየር ሊግ አይነት ሞዴል ሊከተል ይችላል። እኩል ሳይሆን ፍትሃዊ። እኩል ከሆነ የተገኘውን 32 ሚሊዮን ብር ብታገኝ ለምሳሌ 16 ሚሊዮን ብር ብታገኝ 16 ተጋጣሚዎች አሉና አንድ ሚሊዮን ብር ልታደላቸው አይደል? ይሄ እኩል ነው። ፍትሃዊ የሚባል ግን ነገር አለ። እኩል ነው ግን ፍትሃዊ አይደለም። ጨዋታው በቀጥታ የሚተላለፍላቸው ክለቦች የበለጠ ማግኘት አለብን ሊሉ ይችላሉ። አንተ ማስተዋቂያ የምትሰራው በእኔ ጨዋታ ነውና በቴሌቪዥን ማስተዋቂያ ገቢ ብታገኘው ስለዚህ የኔ መብለጥ አለበት የሚል ጥያቄ ሊነሳ ይችላል። አሁን በአውሮፓ በምዕራብ አውሮፓ ያሉ የቴሌቪዥን ስርጭት መብት ሽያጮች እንደዚህ ናቸው። ገቢው አንድ ቅርጫት ውስጥ ይቀመጥና በመጀመሪያ ከዛ ላይ የተወሰነ ፐርሰንት ይወጣና አንድ 20% ይወጣና እኩል ይካፈሉታል። 20% የተቀረው ግን እንደ ሁኔታው ነው የሚሰጠው። አፍሪካ ማንቸስተር ዩናይትድና አርሰናልን በብዛት ያያል። ስለዚህ አርሰናልና ማንቸስተር ዩናይትድ እኔ የበለጠ ክፍያ ይገባኛል፣ የአፍሪካ ህዝብ እኮ ለኔ ብሎ ነው ለኛ ብሎ ነው ፕሪሚየር ሊጉን የሚገዛው የሚል ጥያቄ አነሳል። ይሄ እንግዲህ ፍትሃዊነት ይመጣል ማለት ነው። ወደዚህ ዝርዝር ከመድረሳችን በፊት ስቴዲየሞቻችን እንዲህ አይነት ጸያፍ ነገሮችን ማስወገድ አለባቸው። የአጼ ፋሲለደስ ስቴዲየም ሆነ አዲስ አበባ ስቴዲየም ሆነ አዋሳም ስቴዲየም የትም ይሁን ማንም ኃላፊነት አይወስድም በኋላ። ይሄ እኮ ሊያስጠይቅ ይችላል። ለምን ተላለፈ ይሄ ስድብ ልትባል ትችላለህ። አንድ ሁለት አይደለም ብዙ ነው። ገባ? እና ችግሩ የእግር ኳሱ ችግር ነው በአጠቃላይ። ልዩነቱ ምንድነው? የካሜራው አቀማመጥ ለድምጽ ለሚያወጡት ቅርብ ስለሆነ ካልሆነ በስተቀር ይሄ መታየት አለበት። ለወደፊቱ ዳሜጅ አለ። በኋላ ደግሞ ፍትህለኛ ሊባል ነው። ይሄ ቴሌቪዥን ጣቢያኛን ስለማይወድ ነው ጨዋታችን ማያፈራለን ማንንም አይቀበልህም እንደዚህ ብትል ያለ። ይልቅስ ካሁኑ ማስተካከሉ ክለብህን የምትወድ ከሆነ ክለብህ ገቢ የሚያገኝበትን መንገድ ሁሉ መጠበቅ ይኖርባል። የክለብህን ባጅ ክብር መጠበቅ ይኖርባል። አንተ ስለተሳደብክ ክለብህ አይከብርም፣ ክለብህ ዝቅ ይደረጋል እንጂ። እና ይሄ ነገር ለመጪው ጊዜ በጥንቃቄ መታየት ያለበት ነው። ይሄ ዘመን እየተለወጠ ነው። እግር ኳሳችን አድጎ ጣሪያ ባይደርስ እንኳን ከዘመኑ ጋር ግን በተወሰነ መልኩ ግን የመራመድ ግድ ይሏል። መቼም እኛ ኋላ ቀርተናል ብለን ፌስቡክ ሳንጠቀም አልቀረንም። የዘመኑ ቴክኖሎጂ ያመጣው ውጤት ነው። የቴክኖሎጂ ውጤት ነው። አይ እኛ እንደ አውሮፓ እንደ አሜሪካ ላደግንም ብለ ፌስቡክን ትተዋለን እንዴ? አትተውም። ትዊተርን
ኢንስታግራም አበቃ ቴክኖሎጂ ያመጣቸው ነገሮች ሁሉ እየተጠቀምኩ ና ባታድግ እንኳን ከጊዜው ጋር እንድትራመድ የሚያስገድዱ ወቅታዊ ሁኔታዎች አሉ። ከዘመኑ ጋር መራመድ ይኖርባል። እና የኢትዮጵያ ፕሪሚየር ሊግ ምናልባት ብዙዎች ይሄንን ያስቡት ይሆናል። እንዲያስቡትም ነው ምነግራችሁ። የማይመስል ነገር ሊመስላችሁ ይችላል ለጊዜው። በኋላ ቅሬታ እንዳይነሳ ሰጋለሁ። እና አሁን ለዚህ ነው ማስተዋሻ እያዝልኝ አልኩት። እኔ ከዚህ አንግል ነው ማየው እንጂ ስቴዲየሞቻችን ሁሉ ጥርት ያለ ምንም አይነት ቆሽታ ስድብ ማይሰማባቸው ናቸው ብሎ መናገር አይቻልም። አንዱ ጋር አንዱ ያንዱ ተሰምቶ ሊሆን ይችላል እንጂ የሌላው ተደብቆ ሊሆን ይችላል። አዲስ አበባ ስቴዲየም ተሰላይተናል አመታት እንዲያይነስድ የምን ቤት ውስጥ ነው በተለይ ስቴዲየም የማይገባና አጋጣሚ ቴሌቪዥን ላይ ሲተላለፍ ማየት የሚፈልጉ ተመልካቾች አሉና ሁሉንም አሁን በቴሌቪዥን ሲሰማ ብዙ ተመልካች ብዙሃን ነው ስቴዲየም ከሚገባው የበለጠ ደግሞ ቴሌቪዥን የሚመለከተው ነው የሚበዛውና አንዳንድ ቴሌቪዥን መተላለፍ ሲታወቅ ደግሞ ጥንቃቄን ብናረግ ተመልካቾች አዲስ አበባ ስቴዲየም ልጆችን ይዞ መግባት አይመከርም ስንል ረብሻ ስጋት ብቻ እኮ አይደለም። ልጆች ምንድነው ተመረው የሚሄዱት? ስድብ፣ አለመከባበር። ይሄ አመት ይሻላል እርግጥ። ባለፉት አመታት ግን ይሄን ስንጮህበት ነበር። ትላንትና አጼ ፋሲለደስ ስቴዲየም ውስጥ የነበሩ ህፃናት ብዛት አይታል። እነዚህ ልጆች ምንድነው ተመረው የሚሄዱት? ገባ? በጣም የኮራውን ያካባቢውን ባህል በዛ ታንጾ ማደግ ነው የሚገባቸው እንጂ ስቴዲየም አመጣሽ ሆነ እንደዚህ አይነት ነገር በመጥፎ ማደግ የለባቸው። ብዙ ልጆች ስቴዲየም ውስጥ ስላሉ ደግሞ የበለጠ ጥንቃቄ ማድረግ አለብን። ግን በቴሌቪዥን ሲተላለፍ ደግሞ ስቴዲየም ያልገባውም ታዳጊ ጫዋታው ነው ያለ እና የስቴዲየም ባህሪ በጣም ተወራራሽ ነው ላለው ሁሉ። እስቲ ትላንትና የፋሲል ደጋፊዎችን መዝሙሮችን ስማ። በሙሉ የቅዱስ ጊዮርጊስን ዘማና አዎ የራሳቸው የሚያስገቡትና አዎ አወር ነምበር 9 የሚለውን የሊቨርፑል ዝማሬ ታቃላህ አይደለ? ሮበርቶ ፈርሚኖ ላይ ሮበርቶ ፈርሚኖ የሚዘምሩት አወር ነምበር 9 የመጣው ከላቲን አሜሪካ ነው። አወር ነምበር 9 አሁን ለፈርሚኖ ሊቨርፑሎች ይዘምሩት እንጂ ወልቭሶች ይዘምሩታል። የአርሰናል አንድ ዝማሬ አለ አርሰናል የሚታወቅበት። ይሄ የአርሰናል ዝማሬ ዋትፎርዶችም ሲዘምሩት ታያል። ምንድነው ዜማ መሰራረቅ አለ። የተለመደ ነው በእግር ኳስ ዋል። ፋሲሎች አሁን የቅዱስ ጊዮርጊስን ፋሲሌ እኔ አንተን ባያ አይኔ ሌላው ለምን ይሉ ነበር አይደል? ይሄ ቅዱስ ጊዮርጊሶች መዝሙር ሳንጂዬ እኔ የሚሉት ግን ፋሲሌ የሚለውን ተጨመሩበት ዛለክ ተኩበትና ወረሱት ማለት ይወራረሳል። ገባህ? እንደዚህ የተለመደ ነው። ስለዚህ ስቴዲየም ገብቶ ማያቅ ቡሄ ላይ የሚጨፍር ታዳጊ ሰፈር ውስጥ አይታል ችቦ ሲበራ ማታ የስቴዲየም ዝማሪዎችን ሰማል ሲዘመር ልጆቹ ሲጨፍሩ ማለት ነው። ተጽዕኖ ነው። አዎ ስቴዲየም ገብቶ ማያቁ ልጆች ተጽዕኖ ይወራረሳል። በቴሌቪዥን ደግሞ እንዲምታስተላልፍ ስታስተላልፍ ስድቦች ከተለመዱ ደግሞ በዛው ልክ አዲሱ ትውልድ ይዞስ ነው የሚያድገው። እና ይሄ ተገቢ አይደለም። ምንድነው የፋሲል ከነማ ትላንትና ስቴዲየሙ እዛ ስለሆነ የፋሲል ከነማ ደጋፊ ማህበር በጣም ድንቅ ስራ ነው እየሰራ ያለው። ደጋግሜ አመስግኛለሁ። በዚህ በኢትዮጵያ ፕሪሚየር ሊግ የክለቦች የደጋፊዎች ህብረት ጥምረትን በመመስረት በኩል ተነሳሽነቱን በመውሰድ በጣም እየለፉ ጥሩ ውጤትም እያመጡበት ነው ያሉት አይደለም? እስቲው በመቀሌ ያለውን ሰላም መቀሌ ላይ የነበረው ጨዋታ ማለት ነው ፋሲል በጣም መልካም በሆነ ሁኔታ ነው የተጠናቀቀው። እንደምታዩና ያለፉት ጨዋታዎች ላይም የታዩ ነገሮች በጣም መልካም ናቸው። ይሄ ሁሉ የደጋፊ ማህበራቱ ጥምረት በጋራ የሰሩት ስራ ውጤት ነው። ስለዚህ አሁንም ለወደፊቱ ርማት እንዲደረግበት ይሄው የደጋፊ ማህበር መስራት ይችላል ማድረግ ይችላል በጣም መቀነስ ይችላል። ከሰራህ እንዲህ አይነቱ ነገር ማስወገድ እንደሚቻል ስለታየ በከባዱ ስለያየ ይሄ ቀለል ያለ ነው እንዴው ይሄንን ማሻሻል ይቻላል። ስለዚህ የመጀመሪያው ነጥብ የደጋፊዎች በተለይ አሁን ከዚህ በፊትም ስናነሳው ቅዱስ ጊዮርጊስና ኢትዮጵያ ቡና ጨዋታ በሚኖርባቸው ጊዜ እናነሳው ነበር በዚህ መንገድ። አሁን ግን ተቀይሮ ብሽሽቆ ነው በቃ ቢሸነፍም አንዱ ክለብ ያንን በደካማ ጎን በሽንፈቱ ነው እንጂ ብሽቅ የሚኖረው ስድብ አሁን የቀረበት ሁኔታ ነው ያለውና ብሽቅ እንኳን ብሽቅ አይጠላም። አይ መስመሩን አይለፍ ነው እኛ ምን ልለው አይደል? ትላንት ጋዲሳ መብራቴ ላይ መስለኛል ከሆነ ሞመንት በኋላ የአጼ ፋሲል ስቴዲየም ተመልካች ኡ ሲል ነበር
አው ማለት አሁን ታውትሎ ይሄ ተገቢ ነው አንተ ዲስከሬጅ እንዲሆን የምትፈልገው ተጫዋች ላይ እንደዚህ አይነት ድምጽ ታሰማል የትም ቦታ ላይ ያስቀጣ በፊፋ ያስቀጣ አው ትኩረቱን እንድትወስድ ማለት ነው ስድቦች እናም ሲኖር ግን ያ ጸያፍ ነው የሚሆነው ግን የተጋጣሚ ተጫዋች ውጤታማ እንዲሆን ለማድረግ ደጋፊው አስተዋጽኦ ማበረከት ካለበት በዚህ መልኩ ታበረክታል ኔጌቲቭ ነው ነገሩ አሉታ ነው አሉታዊ ነው ነገሩ ግን የሚያስቀጣ ጥፋት ግን አይደለም እንዲህ አይነት መንገዶች አሉ አዎ ከመሳደብ ስድብ ምናምን ግን ተገቢ አይደለም ይሄን ደጋፊዎች ሊያስቡበት እና ደግሞ ወደ ይሄዳል መሰለ ስድቡ ሲበዛ ደግሞ ወደ ረብሻ ሊቀየር ይችላል ተጫዋቾችን የበለጠ ፕሮቮክ ሊያረጋቸው ይችላል ብዙ ነገር ሊመጣ የተቃራኒ ደጋፊ ዝም ብሎ ላያዳምጥ ይችላል እሱም አጸፋ ሊመልስ ይችላል እና አሁን ምድር የስቴዲየም ሰላማችን ጥሩ ይሆነ ስለሆነ እዚህ ላይ መበርታት ይኖርብናል እንዲህ አይነት ነገሮችን እየቀረፍ በአንድ ጊዜ ሊጠራ ይችላል አይችልም ይሄ ታዲያ የፋሲል ስቴዲየሙን ብቻ አይደለም የሚመለከተው ሁሉንም የሁሉንም ስቴዲየም ቀጣይ ጉዳያችን የሚሆነው እንግዲህ የተጫዋቾቹ ላይ ነው ተጫዋቾቹ አሁንም የተመልካች ረብሻ እየቀነሰ ተጫብ ተመልካች ኳሱ ላይ ትኩረት እያደረገ ባለበት ሁኔታ ተጫዋቾች ደግሞ እንዲህ ለሚያነሳሱ ድርጊቶች ሜዳ ላይ ካስመለከቱን ወዴት ያመራን ነው የሚለው ስለዚህ ሐላፊነቱ ደግሞ ትልቁ ያለው ተጫዋቾች ላይ ነው ይሄን ትላንት በጣም እኔ ቢመቸኝ ቢመቸኝ ስልጣን ቢኖረኝ ይችላል ቢጫ ካርድ ብሰጠው ላመራሩ ነበር አሁን ሳበዛው ማስጠንቀቂያ ይሄን በተመለከተ በገዛጁ ነው አመራሩ ነው ፌዴሬሽኑ ነው ለዚህ ሁሉ ምክንያት ፌዴሬሽኑ ፌዴሬሽን ባነሰም በበዛ በትንሹ በትልቁ ይወቀሳል አውቃለሁ ግን እዚህ ላይ ግን በተደጋጋሚ ለአመታት ላለፉት አመታት ሲታይ የነበረ ነገር ምንም አይነት የደንብ ማሻሻያዎችን አያደርግም ለምን አታረግም ፉትቦልን ይወለ ላይ ላይውን የሚያቁ ሰዎች የፊፋ ደንብ የሆነ የተቀመጠ የማይነቀነቅ አጥር ይመስላል የማይነቀነቅ የሚሆኑ የጨዋታ ህጎች ሎስ ኦፍ ዘ ጌም አለ የማትቀይራቸው እነገር ግን እንዲህ አይነት ነገሮች ላይ ማሻሻያ ማድረግ አጥሩን የማስፋት መብት ግን አለ ተጫዋቾቻችን ከሚገባው በላይ አጉራዘለል ሆኗል ሁሉንም አይደለም ይምሉ በጣም ጨዋ ልጆች አሉ እነሱን ወደ ጎን እናስቀምጥ አጉራዘለል ሆኗል ተመልካች ስቴዲየም ተሰብስቦ መጥቶ እነሱን እንደዚህ አይነት በጣም የወረደ የእግር ኳስ ተጫዋችነት ስብዕናና አማተሪዝም ሲያሳዩ ሁሉ ግዜ አንድ ፕሮግራም ወሬ ሆነና ይረሳል ይሄ የሚመለከተው እዚህ ነው እዚህ ጽፈት ቤት ውስጥ ነው እግር ኳስ ፌዴሬሽን ውድድሩን የሚመራው ሊጉ ነው አውቃለሁ የሀገሪቱን እግር ኳስ የዲሲፕሊን ጉዳይ ግን ማስጠበቅ ያለበት የአርቢትሮች ጉዳይ የሚመለከተው ግን ማን ነው የሚመለከተው እግር ኳስ ፌዴሬሽን የእግር ኳስን ኢንቴግሪቲ የመጠበቅ ብሔራዊ ኃላፊነት አለበት የአንድ ሀገር እግር ኳስ ፌዴሬሽን ኢንቴግሪቲውን የሚጋፉ ነገሮች ደግሞ መወገድ አለባቸው የሚባለው በህግ በደንብ በማስተካከል አርቢትሮችንም ደግሞ ካርድ ተጠቀሙ ይያልክ በመገፋፋት ትችላለ ካርድን እንዲጠቀሙና እንዲህ አይነት ነገሮች እንዲቀጣ ጥፋቶች እንዲቀጡ ማድረግ ይችላል ፌዴሬሽን ለምንድን ነው እንግሊዝ ፕሪሚየር ሊግ ህግ ያወጣው እዛ ጣሊያን ውስጥ የማይሰራ በትግ እንግሊዝ ውስጥ ይሰራል አንድ እንዳኛ በመልካም 10 ሰዎችም ያነጋግሩ ችግር የለም እንደዚህ ግን በአፒል ግን ለአቤቱታና ለን 4 5 አትችል መሆን የለበት ህግ ማውጣት ያስፈልጋል እንደዚህ አይነት ተጫዋቾች መቀጣት ያለባቸው በአርቢትሩ ብቻ ሳይሆን በቪዲዮም ማስረጃ መቀጣት እንዲኖርባቸው ደንብ ማውጣት አለበት የገሌ ሆነ የገሌ ደጋፊን ማክበር አለበት ተጫዋች የስቴዲየም እኮ ጥቅ ብሎ እንደዚህ የገባው እኮ እነሱን ለማየት እኮ ለምንድን ነው ለህዝብ ክብር ማይሰጡት ይሄ ክብር አለ መስጠት አሁን እዚህ ቁጭ አድርጋ አንዱን ተጫዋች እንዲሚያርየውን በጠይቀው ሌላ ነገር ሊያወራ ይችላል ግን እኛ መንፈልገው ሜዳ ላይ ያለው አተገባበሩ ላይ ክለቦቻችንም ኮሃላፊዎቹ ቅጣት ማስተላለፍ አለባቸው ተጫዋቾቹ አዎ የውስጥ ደንቦች ያስፈልጋሉ እንዴ እነሱ ተጫዋቾች ማን ነው ይሹም ዶር ያረጋቸው አትንኩኝ ባይ እንዴ የታክስ ከፋዩ ህዝብ ገንዘብ እኮ ነው እየተከፈላቸው እየተጫወቱም ይገኙት
ነው ይሄ መሆን የለበት። እነሱ የተጫወቱት እግር ኳስ አትራፊ አይደለም፣ አሁን ያተረፈ አይደለም። ስለዚህ እኔ ባመጣሁት ገንዘብ ነው ደሞዜ ማገኘው ብሎ መሟገት አይችልም አንድ እግር ኳስ ተጫዋች ዘላለም። 90 ደቂቃ ቁጭ ብለህ እነሱ ማየት በጣም ነው የሚያሳፍረው። አንዳንድ እነሱን ለማየት ነው እኔ ስቴዲየም የገባሁት ትላለህ። ሙሉ ስራቸው እግር ኳስ መጫወት ከሆነ ፕሮፌሽናሎች ከሆኑ በአእምሯቸው ሜንታሊም ፕሮፌሽናል ሆኖ መገኘት አለባቸው። ከጨዋታ በፊት እኔ ሰጀስት ማድረገው ነገር ከደንቡ ማሻሻያ ውጪ ከጨዋታ በፊት ልክ እንደ ፍሪ ማች ሚቲንግ አንበሎችም ከእለቱ የጨዋታ ኦፊሻሎች ጋር ስብሰባ ያስፈልጋቸዋል። የአምስት ደቂቃ የሚሆን አንበሎችና ምክትል አንበሎች ሁለት ሁለት ከሁለቱ ቡድን እንግሊዝ እግር ኳስ ላይ ይሄ የተለመደ ነው። በጣም ጥሩ አካሄድ ነው ይሄ በጣም እና ሜዳ ውስጥ ሳይሆን የሚነጋገሩት ከአርቢትሮቹ ጋር ጨዋታው ከመጀመሩ በፊት ባሉት ሰዓታት ጠረጴዛ ዙሪያ ነው የሚነጋገሩት። ተጫዋች እኔ ተበደልኩ ብሎ ሪሲል ሜዳ ላይ በቃ ደጋፊም ይከተለዋል። ፍጹም ቅጣት ምት ተሰጠ ብሎ አርቢትሩ ለማነቅ ሲሞክር ልክ አይደለም ፍጹም ቅጣት ምት ሲል ተመልካችም እሱን ላይ ነው የገባው። እሱን የሚያደንቀው እኮ ተመልካች ነው ስቴዲየም የሚገባው አይደል? በእንግዳ ደጋፊም ይሁን በባለሜዳ ይከተለዋል። እና ይሄ ደግሞ የረብሻ ምክንያት ብቻ ሳይሆን ፕሮፌሽናሊዝምም አይደለም፣ ፕሮፌሽናልነት አይደለም። እና ፕሮፌሽናልነትን ደግሞ ማበረታታትና መጠበቅ ይኖርበታል የኢትዮጵያ እግር ኳስ ፌዴሬሽን። አርቢትሮችን ፕሮቴክት ማድረግም ማለት አለዚያ እንደዚህ አይነት ነገር የሚበዛ ከሆነ የዳኛው ውሳኔ ራሱ የተደበላለቀ ነው የሚሆነው፣ ኢንኮንሲስተንት ይሆናል የሚዋዥቅ። ስለዚህ ጥያቄው አጥፊው ተጫዋቹ ቢሆንም ትልቁ አጥፊ ደግሞ ፌዴሬሽኑ ነው ብዬ ነው እኔ ማምን። ፌዴሬሽኑ ቁጭ ብሎ እዚህ ላይ አንድ ውሳኔ ላይ መድረስ አለ። የደንብ ማሻሻያ ይፈልጋል፣ የሜዳ ላይ ደንብ ማሻሻያዎች። አንዳንድ ሀገሮች በአምስት ቢጫ ካርድ ተጫዋች አሳርፋሉ፣ አንዳንዶቹ በአራት። ይሄ ፊፋ ብሎ ነው? እስቲ ንገረኝ። ፊፋ አራት ወይ አምስት አድርጉ ብሏል? አላለም። ፊፋ የቢጫና የቀይ ካርድን ህግ ነው ተግብር ሚል እንጂ ከአራት ጨዋታ በኋላ ተጫዋቹ የሚቀጣው ስንት ጨዋታ ይቀጣ፣ በአንድ ቀይ ካርድ በቀጥተኛ ቀይ ካርድ ስንት ይቀጣ፣ በሁለት ቢጫ ካርድ በመጣ ቀይ ካርድ ስንት ይቀጣ በሚለው አንተ ነው የምትወስነው። ለምሳሌ የምታረዝም የምታሳጥ እንደ ሁኔታው እና እንደዚህ አጥሩን የምታሰፋበት እድል አለው አተገባበሩ። ስለዚህ ነው ደንቡን ማስቀመጥ ያለብህ እዚህ ማሻሻል ያለብህ፣ በየጊዜው መሻሻል አለበት። አለዚያ ተጫዋቾቻችን ቆንጠጥ ካላደረካቸው በስተቀር ችግሩ ወደ ተመልካቹ ነው፣ ወደ ብሔራዊ ቡድን። አዎ አዋርዶናል እኮ ዓለም አቀፍ ጨዋታዎች ላይ የኢትዮጵያ ብሔራዊ ቡድን ማሊያ ለብሰው ስንት ነገር ነው ሲሰራ የነበረውና ባቤት ውስጥ የደምር። አዎ ይሄ ደግሞ የተጫዋቾች ማህበር እሱም ራሱ አብሮ መስራት አለበት ከዚህ ከፌዴሬሽኑ ጋር በዚህ ጉዳይ። የራሳቸውን ኮድ ኦፍ ኤቲክስ ይኖራቸው ማህበሩም ሊኖረው ይችላል አላውቅም፣ ክለቦች ሊኖራቸው ይገባል። ፌዴሬሽኑ ደግሞ ከበላይ ሆኖ ይሄን ተከተላለ በዛ እቀጣለሁ ይላል፣ መቅጣት አለብ። ላለፉት አመታት ሲያጨቃጭቅ ቆይቷል። ይሄ ርዕሰ የጎደላቸው በጣም የሚዋዥቁ ውሳኔዎችን እየወሰነ ፌዴሬሽኑ አንዱ ክለብ ለኔ ፌዴሬሽኑ ሁሌ እንደበደለኝ ነው እያለ ድምጽ ያሰማል፣ ከሌላ ነገር ጋር ያገናኘዋል። እና ፌዴሬሽኑ ለቦስታኔሽ ላይ ሲንቀጠቀጥ ኖሯል ባለፉት አመታት። አሁን ግን ቆፍጠን ማያ ጊዜው ነው። በቃ ምንም ቢሆን ምን አንድ ሰሞን ይወራና ነው ከዛም ይቆም። በደንብ አድርገህ ስትቀጣው ያን ይቀጥላል ተጫዋቹ። እና የቅጣቱ በደንብ ሊታሰብበት ይገባል። አትጫወት ብቻ አይደለም። አንዳንድ ይኸው የኢትዮጵያ ፕሪሚየር ሊግ የማይመቹ ሜዳዎች አሏቸው ክለቦች አሉ አይደል? አንዳንድ ተጫዋቾች እዛ ሄዶ መጫወት ላይፈልጉ ይችላሉ። እና ሆን ብለው ለመቀጣት ሊያረጉም ይችላሉ። በገንዘብም ቅጣቱ እንዲሆን ነው እኔ ሰጀስት ማድረገው። ኪስህን ሲገሸልጠው ያኔ ነው በደንብ የሚገባ። ጨዋታ ብቻ ሳይሆን የምትቀጣው በገንዘብ እና ለደጋፊዎች ክብር ያስፈልጋል። እስቲ አስብ፣ የቅዱስ ጊዮርጊስ ደጋፊዎች ስንት ኪሎ ሜትር እዛ እንደተጓዙ፣ ስንት እዛ ድረስ ይሄን ማየት አለባቸው። የፋሲል ደጋፊዎችስ ክለባቸው ከከተማቸው ውጪ ሲጫወት የሚመጣበትን ቀን ይናፍቃሉ። ልክ ሲመጣ ደግሞ እንደዚህ አይነት ተጫዋቾችን ማየት ተገቢ አይደለም። እርማት ይፈልጋል። አዎ እንግዲህ ትላንትና ጨዋታው ቅዱስ ጊዮርጊስ ወደ ፋሲለደስ ስታዲየም አቅንቶ ፋሲል ከነማ ጋር 2-2 ተለያይቷል። የጨዋታው መጀመሪያ ላይ እንግዲህ
ጥሩ እንግስቃሴ ያድርገው ነበር ፋሲሎች 10ኛው ደቂቃ ላይ ኢዙ አዙ ከጎሉን ካስቆጠረ በኋላ ጎሉ ከተቆጠረባቸው በኋላ ነው ቅዱስ ጊዮርጊስዎች ጥሩ መነሳሳት አይሳይቶ በተለይ የመጀመሪያው አጋማሽ ላይ ጎሎቹን አስቆጥሮ ማሸነፍ የሚችሉበት የመጀመሪያው አጋማሽ ነበር ማለት እንችላለን። ጥሩ ኳስ ጨዋቱ ነበር የመጀመሪያው አጋማሽ ላይ። ሁለተኛው አጋማሽ ላይ ፋሲል ከነማ የተሻለ ሆኖ የግብድሎችን መፍጠር ቢችሉም በኋላ ግን 37ኛው ላይ ጋዲሳ መብራት ያስቆጥሩ አንድ ለአንድ ከተለያዩ በኋላ በሁለተኛው አጋማሽ ላይ ደግሞ እንዲው አቤል ያለው በ75ኛው ደቂቃ ላይ እጅግ በጣም ድንቅ ጎል ነበር አቤል ያለው ያስቆጠረው። ሁለት ለአንድ ከሆነ በኋላ በፍጹም ቅጣት ምት 83ኛው ደቂቃ ላይ ሙጅብ ቃሲም አስቆጥሮ ለፕሪሚየር ሊጉ 14 ጨዋታ 14ኛ ጎሉን አስቆጥሯል። ትላንት በፍጹም ቅጣት ምት አስቆጥሮ የ ፕሪሚየር ሊጉ ኮኮብ ጎል አግቢ ሆኗል። እስካሁን ድረስ በ14 ይመራል እየመራ ነው የሚገኘው። የትላንትናው ጨዋታ በተወሰነ መልኩ ይሄንን ቃኝተናል። ብስራት ስፖርትን በተወዳጁ ብስራት FM 101.1 በቀጥታ እየተከታተላችሁን ስለሆናችሁና መሰግናለን አድማጮች። እናንተንም መልእክቶቻችሁን እንመልከት። እሺ ሻኩ ኦያ ይባላል አድማጫችን። ሰላም መንሱርና ዘላለም፣ በዚህ ሲዝን በጣም ደስተኛ ያደረገኝ የመጀመሪያ ጨዋታ ነው ትላንትና አርሰናል የተጫወተው ይላል። በሁሉም ቦታ ትልቅ ብልጫ ነበረን። የዱባይ ልምምድ ምን ያህል ቡድኑ አንድ እንዳደረገው መገንዘብ እንችላለን። ከምንም በላይ የኦዚል እኔ የላካ ጎል ማስቆጠር በጣም ደስ አሰኝቶኛል። ትንሹ ሉል ሳካ ቃላት አይገልጸውም። እድገቱ በዚሁ እንዲቀጥል ምኞቴ ነው። የጨዋታው ኮከብ በእኔ እይታ ፔፔ ነው፣ ኒኮላ ፔፔ። አብዛኞቻችሁ በምትስማሙበት ይመስለኛል። ዛሬ የ70 ሚሊዮኑን ፔፔ ነው ያየነው ማለት ይቻላል። የኦባሚያን ጎል ማስቆጠር በጣም ደስ የሚያሰኝና ለኦባይ ጎል ኮከብ ፉክክር ትልቅ ሚና ያለው ነው። ትናንትና በአጠቃላይ አርሰናል ልዩ ነበር ብሏል። አዎ ትናንትና ሜሰት ኦዚል ያስቆጠረው ጎል 35 ቅብብል በኋላ የተመዘገበ ነበር። ይህ ደግሞ በእንግሊዝ ፕሪሚየር ሊግ most passes to goal በሚለው ፉክክር ሪካርዱን ሰብሯል። 35 ኳስ ተቀባብሎ ጎል ያስቆጠረ ቡድን የለም እስካሁን ድረስ እንግዲህ በፕሪሚየር ሊጉ። እንግዲህ ሜሱት ኦዚል አፈጻጸሙን አሳመረው፣ ግን ሂደቱ ብዙ ነበርና 11ም ተጫዋቾች ኳስ ነክተዋል ከግብ ጠባቂው በርን ሌኖ ጋር ማለት ነው። 11ም ተጫዋቾች የሚያስገርመው ከ35 ቅብብል በኋላ ቡካዮ ሳካ 18 አመቱ ተስፈኛ ደግሞ ትላንት ልክ ነው አድማጫችን እንዳለው ጥሩ ብቃት ሲያሳይ ነበር። እንዲያውም ሚኬል አርቴታ ከጨዋታው በኋላ ምን አለ? እንደ ሲኒየር ተጫዋች ነበር ሲጫወት የነበረው አለ። ፔፔም ሁለት ኳሶችን አሲስት አድርጓል። ጎል አስቆጥሯል። አሲስት ትላንት ሁለት ጆቆጆ ኳሶች አሲስት አድርጓል። ግን አድማጫችን በጣም ትክክለኛ ነገር ነው እዚህ ጋር ያለው። የዱባዩ ዝግጅት ውጤት ሊሆን ይችላል። ዘላለም አሰላለፉን ካየው ትላንትና እኮ እንዴ ኒኬቲያ እኮ ነው በአጥቂነት ከፊት ተሰልፎ የነበረው እና ከረፍት በኋላም ኒኬቲያ እንዴት ሊሆን ቻለ? የሆነ ነገር እየሰራ እንደሆነ የምትረዳው ነገር አለ። ግን ዋናው ውጤቱ ነው። ኒውካስል ከረፍት በኋላ በጣም ስለወረደ ትላንት በላፕሲዮና ኢንተር መካከለ የተደረገው ጨዋታም የሮሙን ክለብ ለዋንጫ ተፎካካሪነት የበለጠ እንድታስበው የሚያደርግ ውጤት ተመዝግቧል። 44ኛው ደቂቃ ላይ አሽሊያንግ አግብቶ ነው እንግዲህ ኢንተር 1-0 ሲመራ የነበረው። ከዛ 50ኛው ደቂቃ ላይ ቺሮ ኢሞቢሌ 1-1 ያደረገውን ጎል አገባ። 69ኛው ደቂቃ ሰርጌይ ሚሊኮቪች ሳቪች ሁለተኛውን ጎል አስቆጠረና በላሲዮ አሸናፊነት ተጠናቀቀ። እንግዲህ 21 የጎል ሙከራ በተደረገበት በዚህ ጨዋታ ሁለቱም ቡድኖች በ3 5 2 ነበር የገቡት። ላሲዮ የሴሪያ ያለ መሸነፍ ጉዞን ቀጥሏል። ለመጨረሻ ጊዜ ተሸነፈው በራሱ በትላንትናው ተጋጣሚ ኢንተር ሳንሲሮ ላይ ነበር። ከዚያ በኋላ ለ19 የሴሪያ ጨዋታዎች አልተሸነፈም። ይህም 11 ተከታታይ ድሎችን ጨምሮ ነው። ባለፉት 4 ጨዋታዎች እንዲህ አቻ ሁለት አቻ ውጤት ስላስመዘገበ ተደነቃቀፈ እንጂ ሁሉንም W ነው ዊን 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 ይያለ በድል እየተጓዘ የነበረውና ለመጨረሻ ጊዜ ተሸነፈውም በትላንትናው ተጋጣሚ ኢንተር ሳንሲሮ ላይ ነው። ትላንትና ደግሞ ብድሩን መልሷል የሲሞኔ ኢንዛጊ ላሲዮ። በዚህ ጨዋታ ላይ በየጨዋታው በአማካይ 16 የጎል ሙከራዎችን የሚያደርግ ነው። ግን ዘላለም በጎል ሙከራ አታላንታ፣ ናፖሊ፣ ዩቬ፣ ሮማ፣ ኢንተር ይበልጡታል በየጨዋታው በአማካይ ካየው ላሲዮን። ግን ኮንቨርሽን ሬቱ በጣም ጥሩ ነው። አነስ ያለ ከነዚህ ቡድኖች አነስ ያለ የጎል ሙከራ ቢያደርግም ግን አፈጻጸሙ ጥሩ ነው። በተለይ የቺሮ ኢሞቢሌ በሊጉ 26 ጎሎችን አስቆጥሮ አሁን ቶፕ ስኮረር ነው። ከክርስቲያኖ ሮናልዶ በላይ ኮኮ ጋላቪነቱን እየመራ ነው። አዎ
እና ሮናልዶ 20 ነው ያለው ሉካኩ 17 ነው በሶስተኛነት የሚከተለውና የኢሞቢሌ ጎል ከ55ቱ የላሲዮ የሴሪያ ጎሎች 47 በመቶን እጅ ይዛል። ምን ያህል ሚናው በጣም ቁልፍ እንደሆነ ማረጋጋጫ የሚሆን ስታቲስቲክስ ነው። አታላንታ ነው የሊጉ ምርጥ አጥቂ 63 ጎል ያገባ። ዩቬ 46 ጎል ነው በአጠቃላይ ስካውን ድረስ ያገባው። ላሲዮ ግን 55 ጎሎችን አግብቷል። ከዚህ ውስጥ 47 በመቶ ደግሞ የተቆጠሩት በማነው? በቺሮ ኢሞቢሌ ነው። ዛሬ ምሽት ደግሞ ቼልሲና ማንቸስተር ዩናይትድ ጨዋታ አላቸው። አዎ፣ በስታንፎርድ ብሪጅ 5 ሰዓት ላይ ይሄ ጨዋታ ይካሄዳል። እንግዲህ ቼልሲ ደግሞ ጨዋታውን በመቀልበስ የተዘጋጀ ይመስላል። ሲጀመር 4-0 ነው ያሸነፈው ማንቸስተር ዩናይትድ። ጉድ ነው ግን በሁለቱ ሁለቱም ያስተማምኑ ቡድኖች አይደሉም በውጤት አሁን ስታይ። ግን እስቲ ስለዚህ ዝውውር ግን እናውራ። ሐኪም ዚየሽ እንግዲህ ያው በጣም ብዙዎች ያውቁታል። በተለይ ቼልሲ ከመባቱ በፊት በአክስ አምስተርዳም ውስጥ ሁለቱን አምናም ካቻምናም በሻምፒየንስ ሊጉ ላይ እና ጁቬን እና ሪያል ማድሪድን አንቀጥቅጠው ወደ ቻምፒየንስ ሊጉ ፍጻሜ ሊቀርቡ ሲሉ በቶተናም ተሸንፈው እንደወጡ እናስታውሳለን። በተለይ የነ ማቲያስ ዴሊክት፣ ፍራንክ ዲዮንግ እና እነ ታዲስ ጋር የነበረው ጥምረት የተለየ ነበረ። ዜሽ እና ብዙ ጎሎችን ያስቆጥራል፣ አሲስትም ያደርጋል። ግራግር ተጫዋች ነውና እጅግ በጣም አስደናቂ ብቃት ያለው ነው። ዜሽ ማን ነው? ሞሮኮዊ በሆላንድ የተወለደ እድሜው 26 ወደ ቼልሲ ሲዘዋወር ግን 27 ሞልቶት ነው የሚመጣው። ለሆላንድ 21 ዓመት በታች ብሔራዊ ቡድን ተጫውቷል። አሁን ግን ለሞሮኮ ብሔራዊ ቡድን 32 ግጥሚያዎች ላይ የተሳተፈ የአጥቂ አማካይ ነው። ይሄ ነው ሐኪም ዚየሽ። አንድ ጊዜ ታዲያ ምን ሆነ መሰለ? እድሜው 14 ዓመት ይያለ በህይወቱ እጅግ በጣም መንገድ ቀያሪ አቅጣጫ የሚቀይር ምክር ከእናቱና ከወንድሙ ተበረከተለት። ጠሩትና ቁጭ አርገው መከሩት። እድሜው ያኔ 14 ነበር። በኔዘርላንድስ ነው ተወልዶ ያደገው ይላሉ። አባትና እሱ ደግሞ ሞሮካውያን ናቸው። እና አባትየው በአንድ ህመም ማቆ ከዚህ ዓለም በሞት ከተለየ በኋላ ታዳጊው ሐኪም ዚየሽ በአባቱ ሞት ሀዘን ምክንያት ሲብሰለሰል ኖሯል። ያባቱ ሞት ምክንያት ምን አመጣበት? በሆላንድ በተለይ የአረብ ኮሚኒቲ የሰሜን አፍሪካ ማህበረሰብ ባለበት አካባቢ ስራ አጥነት፣ የገቢ ማነስ የመሳሰሉ ነገሮች ስላሉ ወጣት ታዳጊዎች ላልባሌ ሱስ የተጋለጡ ናቸው። ለወንጀል ላደንዛይ ሱሰኝነት የተጋለጡ ናቸው። እና በዛን ወቅት ላይ ታዲያ ይህ ልጅ የሌለ ባህሪ ማሳየት ጀመረ። ማታ ይወጣል፣ ይዘገይና ነው ማታ በጣም አምሽቶ የሚመለሰው። የሚወጣው ጓደኞቹ ጋር፣ ጓደኞቹ እየጠሩት ይወጣል እያመሸ። እድሜው ገና 14 ነው ብያለሁ። እናት ደስ አላላትም። በዚህ አንድ ነገር እየሆነ እንደሆነ ገባት እና ከዛ እናትየው ከወንድ ፋውዚ ከተባለው ወንድሙ ጋር ቁጭ አርገው መከሩት። የሐኪም ዚየሽ ቤተሰቦች 8 ልጆች አላቸው። ይገርማል። እኔም 8ኛ ነኝ ለቤተሰቤ። የመጨረሻ ልጅ ነው። 3 እህቶችና 4 ወንድሞች አሉኝ ከኔ በላይ። ስለላለ ነው መነገር። ስለዚህ ይሻል። እሱም 3 እህቶችና 4 ወንድሞች አሉ። እንዴ አልኩኝ። ይሄን ሁሉ ሳይ ማለት የመጨረሻ ልጅ ነው። በዚህ ብቻ ነው የምንስማማው። በተቀረ ታሪካችን አንድ አይደል? ከዛ ታዲያ ይሄ ልጅ የተበላሸ መሆኑ ስለገባቸው ይመስለኛል ስለተጠራጠሩ፣ ፋውዚ የተባለው አንደኛው ወንድምና እናትየው ምን ይሆንክ ነው አሉት። አንተ እኮ ትልቅ ተሰጥኦ አለ፣ ጥሩ እግር ኳስ ተጫዋች ነው። ይሄን ተሰጥኦን ለምን አትጠቀምበት? እንደዚህ የምታደርግ ከሆነ ግን ተሰጥኦህን ተግባራዊ አድርገህ አሳይተህ የምታስበው ደረጃ ላይ መድረስ አትችልም። ይሄን ምክር ተቀበለ ልጁ። አይረሳውም ይሄን ምክር። ለምን መሰለህ? እናትየው እሱ አልኮል ሲጠጣ አላየችው፣ ሲጋራ ሲያጨስ አላየችው፣ ግን ጠርጥራለች።
እሱም ሲናገር አሁን እናቶች እኮ የሆነ ነገር ያነፈንፋሉዋል ልጆቻቸው አልባሌ ነገር መስመራቸው ለትክክለኛ መስመር ላይ እንዳልሆኑ መስመሩን ያዛነፉ እንደሆነ ሲያውቁ ልጆቻቸው መቆጣታቸው አይቀርም። እናቴ ግን አውቃብኝ ነበር። ለምን መሰለ ዘላለም እዛ ሱስ ውስጥ የተጠመዱ የማን የጀመሩ መጠመድ ሳይሆን መጀመሩ አባትየው ከዚህ ዓለም በሞት ከተለዩ በኋላ በታዳጊነቱ ነው አባቱን ያጣው። በጣም ይወዳቸው ነበር አባትየው። እና አባትየው ደግሞ ይሄ ምንድነው መልቲፕል ስሌሮሲስ ነው የሚሉት የህክምና ባለሙያዎች በተሽከርካሪ ወንበር ላይ እንድትቀመጥ የሚያደርግህ ማሰቃቂ ህመም ነበር የነበረባቸውና ማቀው ነው የሞቱት። እና ያኔ ታዲያ ቤተሰብ ገንዘብ ስለሌለው አባት ቀብሩ የተፈጸመው የት ነው? ሞሮኮ የትውልድ አገሩ ዚሻሊድ። እዛ ሄዶ አባቱን አልቀበረ። አባትየው ከሞቱ ከአራት አመት በኋላ ነው ለየተጫወተ ገንዘብ ሲያገኝ ወደ ሞሮኮ መሄድ ሲችል ሄዶ ከእናትየው ጋር ሄዶ ቀብሩን የጎበኘው። ለዚህም ነው ይወለ የሆላንድ ከ21 አመት በታች ብሔራዊ ቡድን ተጫዋች ሆኖ በታዳጊነቱ አሳልፎ ሆላንድ ነው ያሳደገችው። ሆላንድ ነው የተወለደው። ግን ለሞሮኮ ብሔራዊ ቡድን መጫወት ነው የመረጠው። ለምን ሲባል አይ እኔ እኮ ትውልዴ ሆላንድ ይሁን እንጂ ዘሬ ደሜ ሞሮኮ ነው። ያባቴ ቀብር ያለው እኮ ሞሮኮ ምድር ላይ ነው። ለሞሮኮ ነው መጫወት ያለብኝ ብዬ ነው ወሰንኩት አለ። እና ያባቱ ሞት እንደዚህ አይነት ተስፋ መቁረጥ ውስጥ አስገብቶት ከመንገድ ሊያወጣው ነበር። በኋላ ይሄንን ምክር ተቀበለ። መጫወቱን ቀጠለ። ትንሽ ራሱን ማቀብ ጀመረ። ትንሽ ቆየና ደግሞ እንደገና ረሳው ምክሩ። በኋላ አንድ ለቤተሰብ ቅርብ የሆነ አዚዝ ዱፊካር የሚባል ሰው ልክ እንደ አባት ሆኖ ይመክረውና ሜንተር ያደርገው ጀመር። ይቀርጸው፣ ይቆጣው፣ ይገስጸው ጀመር። ከዛ ጥረቱን እንግዲህ አጠናከረ። ከዛ ኤኤስቪ ድሮንተን የተባለ በትውልድ ከተማው ያለ አንድ ትንሽ ክለብ ነበር እሱ ያዘው። በድሮንተን ውስጥ ትንሽ ተጫወተ። ትንሽ ከቆየ በኋላ ወደ ሌላ ክለብ ወደ ሄረንቪን ወደሚባል ክለብ ተዘዋወረና በ19 አመቱ የመጀመሪያውን የሊግ ጨዋታ አደረገ። ይሄ አዚዝ ዱፊካር ማለት በሆላንድ የተጫወተው የመጀመሪያው የሞሮኮ ተጫዋች በሆላንድ ክለቦች የተጫወተ እና አሁን ሪታየር አድርጎ ግን ስሙ ከፈረ ስሙ የሚከበር ስለሆነ እሱ ሲቆጣው እሱ ሲመክረው ግን እሱ ይሰማው ጀመር። ሐኪም ዚሽ የቼልሲ ደጋፊዎች ልንገራችሁ በባህሪው አይወድድም። ትዕቢተኛ ነው። ግልፍተኛ ነው። ሲናገር ድምፁን ዝቅ አድርጎ ነው የሚናገረው ይሉታል። ግን ደግሞ ስለሚናገረው ነገር አይመርጡም። ዝቅ ማድረጉን አትዩ። የመሰለውን ነው የሚናገረው። እና ከክለብ አሰልጣኞች ጋር ሁሉ ችግር ውስጥ ገብቷል። በኤፍሲ 20 በ2014 ለኤፍሲ 20 ከፈረመ በኋላ በ20 ሲጫወት ያሰለጥነው የነበረው ማርኮ ቫን ባስተን የቀድሞ የሆላንድ ታላቅ አጥቂ ከቫን ባስተን ጋር እንኳን ተጋይቷል። በገባበት ሁሉ መነገር የሌለበት ነገር ለአደባባይ ያበቃ ከክለብ ኃላፊዎች ጋር ችግር ውስጥ ሲገባ ይታያል። አሁን ትንሽ በሰል ብሏል ይሉታል። እድሜው 26 ስለሞላ ግን መልበሻ ቤት ውስጥ ከለመደ የመሰለውን ነገር ከመናገር ወደ ኋላ አይልም። ግን ይሄ ደካማ ጎን ቢሆንም ችሎታው ግን የተመሰከረለት ነው። አሁን ወደ ቼልሲ እንዴት መለመለው ደሚለው እንምጣ። እንግዲህ በ20 እየተጫወተ ራሱን ካሳየ በኋላ በ17 ጎልና 10 አሲስት ባስመዘገበበት ሲዝን ነው አያክሶች አይተው ወደ ራሳቸው የቀላቀሉት። በ10 ሚሊዮን ፓውንድ ነው ደስቶ የቀላቀሉት። ከዛው ከሆላንድ ክለብ ወደ ራሳቸው 10 ሚሊዮን ፓውንድ በጣም ብዙ ነው ለውስጥ ዝውውር። እና በአያክስ ውስጥ ታዲያ ራሱን አሳየ። በቻምፒየንስ ሊግ ላይ ከዛ ትውልድ ጋር በደም መታየት ቻለ። ለ3 አመት ቼልሲዎች ስካውት ሲያረጉት ቆዩ። ለ3 አመት ብዙ ክለቦችም ታዲያስ ዜሽን ለማስፈረም እንደዚሁ ስካውት ለማድረግ በተለያዩ ሚሽኖች ወደ አያክስ መጥቷል፣ ወደ አምስተርዳም መጥቷል።
አይተውት ብዙ ጠንካራ ጎን ቢኖረውም ግን አንዱ ደካማ ጎኑ ይሄ ባህሪው ነው። ሁለተኛ ደግሞ ኳሶች ያባክናል። ለምሳሌ የረጅም ኳስ የረጅም ርቀት የጎል ሙከራ ሲያደርግ ኳስ ያባክናል። የጎንዮሽ ኳሶች ያበዛል። ያጥቂ አማካይ ቦታ የሚጫወት ነው። ከፈለገ በክንፍ ይጫወትላል፣ ከፈለገ 10 ቁጥር ላይ ይጫወትላል። ግን እንደዚህ አይነት ተጫዋች ደግሞ ፎርዋርድ ቲንከር መሆን አለበት። ወደፊት ማስ የሚያስብ መሆን አለበት። በጨዋታ እንቅስቃሴ ቡድኑን የበለጠ ወደ ጎል የሚያቀርቡትን ኳሶች ማቀበል ሲገባ ወደ ጎን ያቀብላል። ይሄ ልማዱ ለስካውቶች ትልቅ ግምት እንዳይሰጡት አደረገ። በተጨማሪ ደግሞ ተክለ ሰውነቱ ነው፣ ድቅቅ ያለ ነው። እንደ እንግሊዝ ፕሪሚየር ሊግ ላሉ ሊጎች ላይ እንዴት ነው ታዲያ ይሄንን ተቋቁሞ መጫወት የሚችለው? መፈርጠም አለበት ሰውነቱ። በስብ መወፈር ሳይሆን በጡንቻ መፈርጠም አለበት ግፊያዎችን እንዲቋቋም። ይሄ ደካማ ጎኑ ነው ከባህሪው ጋር ተብሎ ብዙ ክለቦች ሸሽተዋል። እንዴ ስካውት ማድረግ ይጀምሩና በመሐከል ያቋርጣሉ። ቼልሲ ግን ለሶስት አመት በዚህ ላይ በአቋሙ ጸንቶ ቀጠለ። ትልቁ ጥንካሬ ይሄ ልጅ በተለያዩ ታክቲካል ሲስተሞች የመጫወት ብቃት አለው። አዳፕት ያደርጋል። በ8 ቁጥር ይጫወትላል፣ በ10 ቁጥር ይጫወትላል፣ በ4-3-3 በ4-2-3-1 በብዙ የጨዋታ ፎርሜሽኖች ራሱን እየቀያየረ እና ቶሎ እየተላመደም ከዛ ጋር ከሚሰጠው ሚና ጋር መጫወት ይችላል። አያክስ ታዲያ በቻምፒየንስ ሊግ ከቼልሲ ጋር በስታንፎርድ ብሪጅ 4-4 ሲለያይ ባለፈው ኖቬምበር ወር ዚሄሽ 2 አሲስት አድርጎ አንድ የቅጣት ምት ጎል አስቆጠረ። ያኔ ስካውት ያደረጉት የነበሩት የቼልሲ የቴክኒክ ሰዎች ይሄን ልጅማ በደንብ አርገን የኛው ማድረግ አለብን፣ ስለዚህ ሩጫችን ማፍጠን አለብን በሚል እንቅስቃሴያቸውን አጥብቀው ቀጠሉ። ቴክኒካል ተሰጦ በጣም ከፍ ያለ ነው። የማጥቃት ብቃቱ በጣም ጥሩ ነው። ግን እነዚህ ድክመቶች እንዳሉ ሆኖ ቼልሲዎች ቀጠሉ። ሌሎች ክለቦች እየተንጠባጠቡ ሴቪያ ብቻ መጣ። ሴቪያ ደግሞ ከአያክስ ወደ ሴቪያ ብኔ ብዙዋወር ያን ያህል ትልቅ እርምጃ ወደፊት አይደለም በሚል እሱ ደግሞ የሴቪያን ጥያቄ ውድቅ አደረገ። ቼልሲ ገፋ ማለት ነው። በመጨረሻ ባለፈው የፈረንጆች ገና ከመግባቱ በፊት ለአያክስ አሳወቀ ቼልሲ መግዛት ፈልጋለሁ ብሎ። አያክሶች ቼልሲ በዋጋ የሚጠይቁትን ዋጋ እንደሚከፍል ቢያውቁ ግን በጥርጣሬ የተደራደሩት። በዛ ሰዓት ዘላለም 30 ሚሊዮን ፓውንድ ነበር ዋጋው። ለምን መሰለ? የውል ማፈሻ ሂሳብ ኮንትራክቱ ላይ ነበር። የውል ማፈሻው ምን ይላል? 30 ሚሊዮን ፓውንድ ሊከፍል የመጣ ክለብ ሁሉ ተጫዋቹ እስከፈለገ ድረስ መውሰድ ይችላል የሚል 30 ሚሊዮን። አሁን የተሸጠው ግን በ30 አይደል? ለምን መሰለ? ኮንትራቱን አሻሻሉለት። አራዘሙለት አይደለም ለአያክስ፣ አሻሻሉለት። ማሻሻልና ማራዘም ይለያያል። አንተ ጥሩ ተጫዋች ነህ፣ ብቃትህ ጥሩ ነው፣ ክለቡን የበለጠ እየጠቀምክ መጥታል፣ ደሞዝህ ግን ዝቅተኛ ነው። ስለዚህ ኮንትራት ይሻሻላል። ኮንትራቱ በአመታት ባይራዘምም ደሞዝህ ግን እንዲሻሻል ይደረጋል። ደሞዙን አሻሻሉለትና ይሄንን የውል ማፍረሻ ሂሳቡን ግን አወጡት። ያኔ በፈረንጆች ገና በዲሴምበር 2019 ተጫዋቹን ገዝተውት ቢሆን ኖሮ እና አዘዋውረውት ቢሆን ኖሮ 30 ሚሊዮን ነበር የሚከፍሉት። ከዛ ወዲያውኑ ኮንትራቱ ተሻሻለለት። አሁን ግን እንደገና እሺ ያረሽጡልኝ ብሎ ሲመጣ እንሸጥልሃለን ግን በዚህ ከተስማማህ ነው ተባለ። እንሸጥልሃለን ግን ይሄ ውድድር ዘመን ከተጠናቀቀ በኋላ ልትወስደው ከፈለክ እና ዋጋ ከጨመርክ ይቻላል ተባለ። ድርድሩ ቀጠለ። እሺ በጁላይ 1 ወስዷል፣ እስከዛ የኔ ይሁን እና 40 ሚሊዮን ዩሮ ከፍላለሁ አለ። 40 ሚሊዮን ዩሮ ለመክፈል ተስማማ። 40 ሚሊዮን ዩሮ ሲደመር እንደ ሁኔታው የሚጨምሩ 4 ሚሊዮን ዩሮ፣ ወደ 44 ሚሊዮን ዩሮ ቢበዛ ማክሲመም ያስከፍላል ማለት ነው የዚህ ዝውውር። ይሄ ግን ጁላይ 1 2020 ድረስ መጠበቅ ይኖርበታል፣ ወደ ስታንፎርድ ብሪጅ ሊዘዋወር። አሁን የአያክስ ተጫዋች ነው ግን የቼልሲ ንብረት ነው። የሚቀጥለው ውድድር ማለት ነው። ከወዲሁ ነው የጨረሱት ማለት ነው። ማንም መጥቶ ይሄን ውል አፍርሶ እንደገና እኔ ልግዛህ ማለት አይችልም። እና ለምንድን ነው ቼልሲዎች የፈለጉት? መልሱ ቀላል ነው።
እነ ፔድሮ ሪታየር ያደርጋሉ። በቃ ይሄ ሪቲ ይቅርታ አድማጮች፣ እነ ፔድሮ ከኮንትራታቸው ስለሚያበቃ ከቼልሲ ይወጣሉ ብል ይሻላል። ሪታየርመንት ማለት ወደ ጡረታ ነው። ከቼልሲ በኋላ ሌላ ክለብ አይገባም የሚል ትርጉም አለ። ፍራንክ ላምፓርድ ይሄንን ቡድን ማደስ አለበት። በአንዳንድ ቦታዎች ላይ እድሳት ይፈልጋል። መጠናከር አለበት በጣም ግን እድሳትም ይፈልጋል። እና ማሪና ግራኖቭስካያ የ27 ዓመት ተጫዋችም ለማዘዋወር ፈቃደኛ ሆናለች ማለት ነው። እድሜው ከ24 ዓመት በታች ቢሆን ሪሴል ቫልዩ ከፍተኛ ነው። ቼልሲ መልሶ ቢሸጠው እንኳን ለወደፊቱ ይጣቀማል ተብሏል። 3 ዓመት ከተጠቀመበት ሊሸጠው ይችላል ይባል ነበር። አሁን ግን 27 ነው። 1 2 3 ዓመት ከተጠቀመበት የመልሶ የመሸጫ ዋጋ በጣም ነው የሚወርደው ዘላለም እድሜው ስለሚሄድ። ይሄንንም ቢሆን አዟውሩት ለመክ ከመጪው ክረምት ጀምሮ የራሳቸው ለማድረግ ሊያዟውሩት ተስማምተዋል ማለት ነው። ስለዚህ ሐኪም ዚየሽ የቼልሲ ተጫዋች መሆኑ ተረጋግጧል። ምክንያቱ ደግሞ እነዚህ ቦታዎች ላይ በ10 ቁጥር እና በእነዚህ ሁለቱ ከ10 ቁጥር ግራና ቀኝ የሚሰለፉ ተጫዋቾች ቦታ ላይ በተለይ ደግሞ በስተግራ በኩል የዊሊያን የፔድሮ ነገር በተለይ የፔድሮ ነገር ኮንትራክቱም ስለሚያበቃ ለሱ ተተኪ እንዲሆን ተብሎ ግን ቼልሲ ይሄ ብቻ አይደለም ያስፈልገው ዘላለም አዎ በጣም መጠናከር አለበት አይደለም። ለምሳሌ የግራ መስመር ተከላካይ ቦታ ላይ ተጫዋች ይፈልጋል ያሁኑ ቼልሲ። በመሃል ተከላካይ ቦታ ላይ የሚጫወት ደረጃው በጣም ከፍ ያለ ተከላካይ ይፈልጋል። እንዲሁም ደግሞ ራሱ የኬፓ አሪዛባግላ ብቃት አሁን በጣም እያሳሰባቸው ነው ቼልሲዎች። ብቃቱ ወርዷል። ከዚህ በኋላ እስከ ውድድር ዘመኑ መጨረሻ ድረስ ብቃቱ ወርዶ መውረዱን ከቀጠለና በሚቀጥለው ክረምት በኬፓ ተስፋ ማታደርግበት ደረጃ ላይ ከደረሰ ቼልሲ አስተማማኝ ግብ ጠባቂም ያስፈልገዋል ማለት ነው። ታሚ አብርሃምም የሚፎካከረው አጥቂ እንደዚሁ ሊዘዋወርለት ይገባል። ይሄ ከሆነ የዛሬው ማንቸስተር ዩናይትድ ተጋጣሚ ቼልሲ ለሚቀጥለው የውድድር ዘመን ተጠናክሮ ሊመጣ ይችላል። አሁን ግን ፍራንክ ላምፓርድ ከነ ችግሩ ከነ ክፍተቱ ነው እየገፋው እዚ ያደረሰ። እንደውም አጀማመሩ በጣም ጥሩ ነበር በኋላ መደነቃቀፎች ተፈጠሩ እንጂ። ስለዚህ ሐኪም ዚየሽ የ2020 የቼልሲ የመጀመሪያው ፈራሚ ሆኗል። ከአንድ አመት በኋላ ነው እንግዲህ ተጫዋች ወደ ራሳቸው ሮስተር ሲቀላቀሉ ከውጭ ገስት በፊፋ ቅጣት ምክንያት። አርማቻችን ብስራት ስፖርትን በእያላችሁበት እያደመጣችሁ አብራችሁን ስለቆያችሁ እጅግ በጣም